So when I look at contracts that are going out to bid in all 50 states, okay, to build security style, heavily fortified, military style camps, the next generation, the reason why the left, and I don't even care about the left, it's really the socialist Marxist movement. That's who these people are. They want to confuse you, your gender, your division of races and all of this stuff, because they want to confuse your identity. Because when you don't have an identity, you can't talk the way I talk because you don't know who the heck you are. Because when you look at history, and I'm a steward of history, and I believe that everybody out there should be a good steward of history. History typically repeats itself. So when you look at Mao and Stalin and Hitler, their tactics, what they did, they set up internment camp style stuff, right, at the beginning, and they were for processing. They were used for a lot of different purposes, kind of sort of like what's being set up all over the country. And then they were turned into military barracks. Some of them were turned into unfortunate areas where the Jews were housed and then were gassed, right? So they were turned into prison, so to speak. So these type of behaviors and these type of facilities can have dual purpose. And so it's an alarming fact that right now in all 50 states, the government is putting out for bid and for contracts. And by the way, some of these are already contracted and there and being built or already set up to expand. የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጩ ዓለም አለ ምክንያት አመጣ። ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free. ጤና ይስጥልኝ በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ቅዳሜ ጥቅምት 9 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁ ፕሮግራም አሁን ይጀምራል። በራሴና በባለቤቴ ስም ሁላችሁንም እንደየላችሁበት ሀገር እንደየሰዓት አቆጣጠራችሁ ሰላምታችን ይድረሳችሁ። ሰላም ማለት እንፈልጋለን። እንዴት ናችሁ ቤተሰቦቻችን? ሰላም ናችሁ ወይ? ለፕሮግራማችን ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ። የቴሌግራምም ቻናል አለን። ዲስክሪፕሽኖቹን የሁሉንም ከዲስክሪፕሽን ላይ ከበታች ታገኛላችሁ። ከፕሮግራሙ በኋላ ጆይን አድርጉ። ፕሮግራሙ ጀምሯል ብላችሁ ደግሞ አሁን እዚህ ላይቭ ላይ ያለን ለብዙዎች ብትነግሩልን ከኛ ጋራ በቀጥታ ስርጭቱ መሳተፍ ይችላሉ ማለት ነው። ምክንያቱም የነሱ የወገኖቻችን በዚህ ዘመኑን ለማዋጀት ቆርጠን በተነሳንበት በአሁኑ ሰዓት ማለት ነው የሁላችንም ወገኖቻችን የኢትዮጵያውያንም የኤርትራኖችም እውነት ኢንፑታቸው ያስፈልገናል እና አይዲያ ሩም ላይ ከኛ ጋራ ቢወያዩ ፕሮግራሙን እያዩ በፕሮግራሙ ይደደስ ስለሚለን ያንን ብታደርጉልን በጣም ደስ ይለናል። አስተያየታችሁን አስቀምጡልን። በአይዲያ ሩም ውስጥ በፕሮግራሙ ሂደት እያነሳን እንመልሳለን፣ እንወያያለን። እንመልሳለን የሚለው እንኳን እንመልሳለን፣ እንማማራለን ሁላችንም። ዛሬም እንደተለመደው በጣም ወሳኝ የሆኑ ጠቃሚ የሆኑ ርዕሶች ላይ ነው ቆይታ የምናደርገው። የተወሰነችሁትን እስኪ ሰላም ልበል። ቁጥሩ ከዚህ በላይ እስከሚጨምር ድረስ ዴቪድ የመጀመሪያው ቤተሰባችን ነው። ሰላም ውታውን ያቀረበልን በአይዲያ ሩም ላይ። ሰላም ነው ወይ ዴቪድ? እንዴት ነህ? አሰፋሽ ንጉሴ የሁል ጊዜ ተከታታያችን ሰላም ነሽ ወይ? እህታችን እንዴት ነሽ? አብሆይ አለሙ ሰላም ነው ወይ? አብሆይ
ያሬድ መኮንን ወንድማችን እንዴት ነህ? ሰላም ነው ወንድማችን? ሁሉ ጊዜ ከኛ ጋር ነህ ያሬድ፣ እናመሰግናለን። ቤቲ ዘሜሎስ ሰላም እህታችን። ብሩክ ደስታም ወንድማችን የሁል ጊዜ ተከታታችን ነው። ሰላም ነው ወንድማችን፣ እንዴት ነህ? ሌሎቻችሁም ሁል ጊዜ ተከታታዮች ናቸው። አንዳንዶቹ ፋሚሊየር ፌሰስ ሁሌ ስለማይ አንዳንዶቹን እንደው ለዛ ነው እንጂ ብዙዎቻችሁ አንዳንዴም ጠፋም ብትሉም ትመጣላችሁ ተመለሳችሁ። ሳይመች ኑሮ ማይመችም ማለት አንዳንድ ጊዜ። ብርሃኑ ስዩም ሰላም ነው ወንድሜ፣ እንዴት ነህ? ኢትዮ 777 ከባድ ቁጥር ነው 777። ብርሃኑ ጋቢሳም ወንድማችን ሰላምታውን አቀርቧል። ሰላም የኢሶፕ ቤተሰቦች ብሏል። እንግዲህ ቁጥሩ እየጨመረ ነው። አሁን አካኖት ከቻፕ ሁላችሁንም በጅምላ ሰላም ላለው እንግዲህ ዳንኤልም አለ፣ ኢትዮጵያ ሀገሬም አለ እዚህ ጋር ሰላምታውን እያቀረበ ነው። ዌን ዊል ኢት ቢግን ኢትዮጵያ ሀገሬ ያው ገብተናል ወንድማችን። ጽዮን ጴጥሮስ እህታችን አለች፣ የሁል ጊዜ ተመልካቻችን ነች። እሷም እናመሰግናለን። ወደ ታረጋይም የሁል ጊዜ ከኛ ጋር ነች። እግዚአብሔር ይመስገን። ሁላችሁንም እንግዲህ ሰላም ናችሁ ወይ? እንኳን ወደ ኢሶፕ ኢትዮጵያ በሰላም መጣችሁ። ስለዚህ እንግዲህ ዛሬ የምንቆይባቸውን መርሃ ግብሮች ለእናንተ በማሳወቅ ጀምራለሁ ማለት ነው። ባለቤቴ ከጎኔ ነች፣ ሰላምታዋን እያደረሰች ነው። እሷም እንግዲህ ሰላምታ ዌቭ እያደረገች ነው። ሰላምታዋ ይድረሳችሁ። ዛሬ የምንቆይባቸው መርሃ ግብሮች የሚከተሉት ናቸው። ኢሶፕ ኢትዮጵያ the globalization of hunger። እንግዲህ the globalization of hunger ማለት ጠኔን እንትን ማድረግ ማለት ነው። ጠኔን ኦልሞስት እንግዲህ ግሎባላይዝ ማድረግ፣ ዓለም አቀፋዊ ማድረግ፣ ጠኔን ዓለም አቀፋዊ ማድረግ ማለት ነው። እሱ ላይም ቆይታ እናደርጋለን። ሁለተኛ አሜሪካኖቹ ምን ቢያውቁ ነው በሚል ቆይታ እናደርጋለን። እንግዲህ የተምብሌን ፒክቸሩን ስትመለከቱት በራሪ ወረቀቱን ማስታወቂያ ሁለቱንም አንድ ላይ እንግዲህ ጨፍለቅ አድርገን ነው ጤፍ አሜሪካኖቹ ቢያውቁ ነው ብለን ጎን ለጎን ነው እንግዲህ ያመጣ ነው። ስለዚህ በጣም ጠቃሚ እንግዲህ መረጃዎችን የምንቀባበልበት መርሃ ግብር ነው ብለን እናስባለን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መሰባሰባችንን ይባርክልን። ሁላችሁም እንደየሃይማኖታችሁ ወደ አምላካችን ወደ ፈጣሪያችን ጸልዩ። እግዚአብሔር መሰባሰባችንን ይባርክልን። የምንማማርበት፣ ፍቅርን የምንገበይበት፣ ዘመኑን የምንዋጅበት፣ ለእኛም ለቤተሰቦቻችንም የምናተርፍበት መልእክት እግዚአብሔር በየልቦናችን ያኑርልን፣ መማማሪያ ያደርግልን። ይሄ ማንንም ከማንም የበለጠ እንበልጣለን ወይ የበለጠ አዋቂነን ብለን ለመቅረብ አይደለም። የመረመርነውን በዓለም ላይ ያገኘነውን ወደ እናንተ አምጥተን እናቀርባለን። እናንተ ደግሞ ከፈለጋችሁ ትወስዱታላችሁ። ግን ያው መረጃውን ከየት እንዳመጣን ሁል ጊዜ ዲስክሪፕሽን ላይ እናስቀምጣለን። ፓወርፖይንት ፒዲኤፍ ፋይሉንም ሁሌ እንደምናደርገው ደግሞ ቴሌግራም ላይ እናስቀምጣለን። ቪዲዮዎቹንም የምናሳያቸውን with their entirety ሳይቆራረጡ ደግሞ ቴሌግራም ላይ ሁሌ እንደምናደርገው እናስቀምጣለን። እንግዲህ ይሄ ምንድን ነው? በቃ ግልጽ የሆነ የማይወሻሽ ፋክቹዋል የሆነ እውነተኛ የሆነ መረጃ ለእናንተ ለመስጠት ነው እና ያንን በማድረጋችን ደስ ይለናል። እናንተ ደግሞ ጥረታችንን አይታችሁ እንደዚህ ተሰባስባችሁ ከኛ ጋር ቀጠሮችንን ጠብቃችሁ ስለምትመጡ በጣም ደስ ይለናል። እግዚአብሔር የተመሰገነ ይሁን። ታዲያ እንግዲህ ለእኔም ደግሞ አስተዋይ አይምሮ፣ ጨዋ የሆነ አንደበት፣ ማንንም የማላስቀይመት አንደበት እግዚአብሔር ይስጠኝ። ለፕሮግራሙ እንግዲህ ፍጻሜ ድረስ አብራችሁን ቆዩ። ዛሬ ግን እንግዲህ ሰምታችኋል ሁላችሁም ለተዋህዶ እምነት ብቻ ሳይሆን ለሙስሊሙ ማህበረሰብ፣ ለኢትዮጵያኖች በአጠቃላይ ማለት ይቻላል እንግዲህ የአባታችን የሊቀ ትጉሃን ቆሞስ የአባ መፍቅሬ ሰብ ሽኝት ነው። የደሴ ማቶት፣ የላሊበላው መብራት፣ የግሸኑ ድምቀት እያሉ ብዙ ሰዎች እየተናገሩ ነው እና የአባታችን ሽኝት ነው። ሰሞኑን ነው እንግዲህ ያው ዜና እረፍታቸውን እየሰማ ነው። በጣም ትልቅ አባት እንደነበሩ ብዙዎች ይናገራሉ። እኔ እንኳን በአካል አላገኘኋቸውም። ከተወሰነ ጊዜ በኋላ ነው ስለሳቸው የሰማሁት። በአካል ባገኛቸው ደስ ይለኝ ነበር እና ሁሌ ቀና ነበር ነው እሳቸውን ብዙ ነገር ሰምቻለሁ። ቨርዘይርስ
ያላቸውን ጸጋ በጣም ኢትዮጵያ እንደ ካህንም እንደ ባህታዊም እንደ መምህርም እንደገና ደግሞ ግሪን በማድረግ ስራ በመስራት በተግባር ያሳዩ ፍቅርን የሚሰጡ ፍቅር ለማንኛውም ለሰው ልጅ በአጠቃላይ የሚሰጡ ትልቅ አባት መሆናቸውን ሁሉም ሰው እንግዲህ ይሰማል። በተለይ ወደ ገዳማት ስትሄዱ ወደ ቤተክርስቲያን አካባቢ ሰዎች ይናገራሉና በደሴ ላሊበላ አካባቢ በጣም እና በግሸን ደብረ ከርቤ ማርያም ትልቅ አባት መሆናቸውን ሰዎች ሁሉ ይናገራሉ። እኔ እንኳን በአካል አላገኘኋቸውም። ያገኛቸዋቸው በህይወት በነበሩበት ዘመን ከነታቸው በረከትን ያገኛችሁ መባረክን ያገኛችሁ በጣም ልትኮሩ ይገባቸዋል። እድለኞች ናችሁ። እና ሽኝት ተደርጎ ነበር። እንግዲህ አባታችን ይኸው በስራ እንደዚህ ነው ተጠምደው እድሜያቸውን ያሳለፉት። በጣም ትሁት መሆናቸው የሚነገርላቸው ስራ ወዳድ መሆናቸው የሚነገርላቸው በደሴ በእነኚህ አድባራት ሁሉ በብዙዎቹ በላሊበላ በግሸን እሳቸው ኦልሞስት ያልተከሉት ዛፍ የለም እስከሚባል ድረስ ቤተክርስቲያናትን በመስራት ዛፍ በመትከል በቃ ባትል የሆነው ህይወታቸውን ዝቅ ብለው በማገልገል ያሳለፉ ትልቅ አባት ነበሩ። በዚህ ሁኔታ ታዲያ ፍቅራቸው ከመቃብር በላይ ለሰው ያሳዩት ፍቅር ማለት ነው። ከመቃብር በላይ በመሆኑ ምክንያት ዛሬ እረፍታቸው ሽኝታቸው ራዘር በተደረገበት ወቅት በደሴ በጣም በሚገርም ሁኔታ ትልቅ እንትን ነበር፣ ሽኝት ነበር የተደረገው። እሱን አይተን በረከታቸው ይደርብን እንመለሳለን። በዛይዌ ቋንቋ አይነሽ ሚዲያን ለዚህ ማመስገን እንፈልጋለን። ሌሎቹንም እኔ እንግዲህ ተአነበሳስጄ ኤዲት አድርጌ ነው ያቀረብኩት። ቋንቋ አይነሽ ሚዲያ እናመሰግናለን። ታችን ማህበረሰብ እንደ ሲማቸውም አፍቃሪ ሰው ወዳድ እንደነበሩ በቤተክርስቲያንና በማህበረሰቡ ተወዳጅ እንደሆኑ ከሳቸው የምንማረው ሰውን አቃፊ እንደሆነ ይህ ለሁላችንም መልእክት አስተላልፈዋልና ይህ መልእክት ተቀብለን እኛም በምንማርበት በምንሰራባቸው አጋጣሚዎች ሁሉ ለሰው ወዳድ ለሰው ፍቅር መሳጮች ሆነን እኛም የሳቸውን ሽኝት እንግዲህ እግዚአብሔር በመንግስቱ እንዲቀበላቸው በጸሎታችን እናስተውሳቸዋለን። ለቤተሰብ ለዘመድ መጽናናትን እንዲሰጥ እንመኛለን። እግዚአብሔር ነፍሳቸውን ይማር እንላለን። የአባታቸው በረከታቸው ይደርብን ከሁላችሁም ጋር እውነት ይሁን። በረከታቸው በጣም ትልቅ አባት ነው። እንግዲህ ያው ወደ እግዚአብሔር የፈለገውን በፈለገው ጊዜ ያደርጋል። ክብር ምስጋና ለአምላካችን ይሁን።
ከሳቸው ህይወት ተሞክሮ ያው እንዳያቸዋቸው ከሁሉም እምነት ተከታዮች የተናገሩትን ሰምታችኋል እየሰማችሁም ነው ለሁላችን ደግሞ እውነት አርአያ የሚሆን ህይወት ነው አሳልፈው አባታችን በክብር ወደ ፈጣሪያቸው ሄደው የሄዱት እንደምታዩት አንዳንዶቻችሁ ጥምቀት ነው የሚመስለው ሁሉ ያራችኋሉ አንዳንዶች አባቶች ሲናገሩ እኛ ታቦት ልንሳለም ነው የመጣን ሁሉ ያሉ የተናገሩ አባቶች አሉ እና በጣም ደስ የሚል ነው በረከታቸው ይደርብን ነፍሳቸውን የአብርሃም ስላሴ በገነት ያኑርልን ይሄው ነው እንግዲህ እንቀጥል ወደ ፕሮግራማችን ወደሚቀጥሉት መርሃግብራችን ስንሄድ የመጀመሪያው እንግዲህ ሌተስት አፕዴት ነው እያየን ያለ ነው ወደ ዋናዎቹ ሁለቱ መርሃግብሮቻችን ገና አልሄድንም በሌተስት አፕዴት እንግዲህ ያለፉትን በዚህ ካለፈው ከተገናኘን በኋላ በዓለማችን በዜና የሆኑትን አንዳንድ ነገሮች አይተን ነው የምንነጋገረው በዚህ መሰረት ወደ እንግሊዙ ወደዚህ ሀገር ይሄው በኦክቶበር 18 ከዚህ በፊት ይሄንን እንኳን ተነጋግረንበት ነበር ካስታወሳችሁ ግን አሁን ይሄ ሳይለንት ፕሬየር ነው የወሊድ የሚያቋርጡ ሆስፒታሎች አካባቢ ሄደው ሰዎች የሳይለንት ፕሬየር ያደርጋሉ እና ሰዎች ለምንድነው ዝም ብለህ ሄደ አፍን ከፍተም ጾክ ብለን ባትጸልይ ግን አቦርሽን ክሊኒኮች ይሄዱ አንዳንዶቹ የራሳቸው ልጆችን ያጡ በጽንስ ውስጥ ያሉ ልጆችን ያጡ አንዳንድ ጊዜ ነው ሚስቶች አይሰሙም እኔ ይሄንን ልጅ ማሳደግ አልፈልግም ብለው ሄደው ጽንስ የሚያስቋርጡ እናቶች አሉ አባቶች ሄደው ይጸልያሉ እዛ ቦታ እንግዲህ ይሄ የነሱ ምርጫ ነው ከዚህ በፊት የእናቶች ደግሞ በተመሳሳይ ሁኔታ ደግሞ የተለያየ ችግር ገጥሟቸው እንደዚህ ጽንስ የተቋረጠባቸው እናቶች ሄደው አታችመንት ስላላቸው ልጆቻቸው ስለሆኑ እግዚአብሔር የሰጣቸው ልጆች ስለሆኑ ተወልደው አድገው በዚህ ምድር ላይ ባይኖሩም ግን ነፍሳቸውን የልጆቹን በገነት እንዲያኖር ፈጣሪያቸው ወደ እግዚአብሔር ይጸልያሉ ያውም ጮክ ብለው ድምጽ ሳያሰሙ ነው የሚጸልዩት እና ይሄን እንግዲህ ከዚህ በፊት ባቀረብኩት ፕሮግራም አይታችኋል አይቻልም ይያሉ ፖሊሶች ህጉ ሳይወጣ በፊት የተወሰኑ ሰዎችን ያስሩ ነበር አንዷ ሴትም እንደውም አሸንፋ ነበረ ባለፈው ከዚህ በፊት ያሳየሁት ተከራክራ ኮምፐንሴሽንም ሁሉ ተሰጥቷት ነበር ግን ይሄ ነገር በጣም የሚገርመው ነገር ከዚህ ጀርባ የጨለማው ማህበረሰብ አቦርሽንን መግፋቱ በዓለም ላይ በጣም ምክንያቱም ዲፖፑሌሽን አጀንዳ ነው የዓለምን ህዝብ ቁጥር መቀነስ አንዱ ትልቅ አጀንዳ ስለሆነ የነሱ ይሄን ነገር በፍርድ ቤት ሄደውበት ማለት ነው በፍርድ ቤት ሄደው በ18 ኦክቶበር በሚያሳዝን ሁኔታ ትናንትና ማለት ነው እንግዲህ የእንግሊዝ ፍርድ ቤት ከዛሬ ጀምሮ ሳይለንት ፕሬየር አይቻልም ብሏል ጸሎት በአፋችሁንም ሳትከፍቱም ቢሆን በአቦርሽን ክሊኒክ ውጪ ቆማችሁ መጸለይ ከዛሬ ጀምሮ ህገ ወጥ ነው ብሏል ማለት ነው ይሄ በጣም ታይቶ የማይታወቅ ዲሞክራሲ አለበት በሚባል ሀገር ተሰምቶ የማይታወቅ ነው የዓለም ሚዲያዎች አንስተው ይህንን ጉዳይ እየተነጋገሩበት ነው ያው እንግዲህ it has become law በእንግሊዝ ህግ ሆኗል ማለት ነው the court was told he had been praying for his unborn son so እንግዲህ የተፈረደበት ዛሬ 6 ዓመት በፊት ያልተወለደ ጽንሱ የተቋረጠበትን ልጅ ስለሱ ነበር የሚጸልየው በዚህ ምክንያት ግን the court decided ከዛሬ ወደ አይቻልም የህግ ወጥ ነው ብሎ ብሏል ማለት ነው የሚገርም ነው ስለዚህ ካሁን በኋላ ሳይለንት ፕሬየር አይቻልም ይህች እንግዲህ ወዴት ነው የምትሄደው የሚለው ነገር ቀስ ተብሎ አሁን በውርጃን በሚያስፈጽሙ ክሊኒኮች በር ላይ ተብሏል ነገ ደግሞ ሌላም ቦታ እንግዲህ በውጪ መጸለይ አይቻልም የሚባለው ነገር ሊያመጡ ይችላሉ ምክንያቱም ማንን ጎዱ ገብተው ክሊኒክ ውስጥ አረበሹ እነዚህ ሰዎች ለምን እንደዚህ አይነት ነገር እንደ ፍርድ ቤቱ እንደወሰነ ምናውቀው ነገር የለም ግን ዓላማው ያው እንደተነጋገርነው ነው ከዛ ጋራ በተያያዘ በዚሁ በእንግሊዝ ሀገር ሌላም ቦታ ሌላ ሀገር ሳንሄድ ይኸው ነቲንጋም ዩኒቨርሲቲ ደግሞ ተመሳሳይ የሚመስል አንድ ሌላ እርምጃ ወስዷል ይሄ እርምጃ ደግሞ ምንድነው በአንዳንድ ካሪኩለሞች በዩኒቨርሲቲው የሚያስተምረው ነቲንጋም እንግዲህ ከለንደን ትንሽ ወጣ ያለ ቦታ ያለ ክፍለ ሀገር ቦታ ነው ስለዚህ የክርስትና እምነት ቃል የያዙ ካሪኩለሞች
ማለት ቃላቶችን ለምሳሌ ለምሳሌ ሊትሬቸር የሚማር ሰው ይኖራል፣ ታሪክ የሚማር ሰው ሊኖር ይችላል። ስለዚህ በዛ ውስጥ ለምሳሌ ስለ ክርስቶስ የሚጠቅስ መጽሐፍ ካለ ወይም ለምሳሌ ስለ ጌታችን አወላለድ ስለ ድንግል ስለመወለዱ ምናምን የሚናገር ወይም ደግሞ ከእሱ ጋር አብሮ ኃጢአትን ክርስቲያናዊ በሆነ መንገድ የሚጠቅስ ወይም ደግሞ መንግስተ ሰማያትን ክርስቲያናዊ በሚሆን መንገድ የሚጠቅስ ፓሴጅ ያለበት መጽሐፍ ከላይብረሪ ይነሳልኝ ብለዋል። በጣም ከባድ ነገር ነው። ምክንያቱም ለምንድን ነው የተደረገው? ኖቲንግሃም ዩኒቨርሲቲ ላይብረሪ ሃዝ placed warnings on the work of medieval writings such as Chaucer, Gower, Hechiv, and alternating views to expression of Christian faith የሚቀልጹ እነኚህ ይነሱ ሳይሆን እንዴት ነው warning ልክ እንዴት ነው አሁን ፊልም አሁን ዜና በምናይበት ጊዜ ፍላሽ ፎቶግራፊ ካለው ብልጭ የሚል ከሆነ እና አንዳንድ ጊዜ አሁን በይሄ ፍላሽ ፎቶግራፊ የፍላሽ ብልጭ ማለት የሚረብሻቸው ያምሮ ምናምን ያለባቸው ሰዎች እንደ ኤፒሌፕሲ የሚጥል በሽታ ያለባቸው ሰዎች በዛ ስለሚረበሹ ማለት ነው አስቀድሞ ይናገራል። እንደ ወርኒንግ አለርት ይልካል ቲቪው የዜናውን ከማሳየቱ በፊት ቢ ወርንድ እንደዚህ ፍላሽ ፎቶግራፊ ያለው ዜናው ምናምን እንደሚል ማለት ነው። ስለዚህ አሁን እነኚህ መጽሐፎች ባሉበት ቦታ ማለት ነው የሚረበሹ ሰዎች አሉ ማለት ነው። እና በእነኚህ መጽሐፎች ውስጥ የሚረብሻችሁ ቴክስቶች ሊኖሩ ይችላሉና ተጠንቀቁ የሚል አለርት እንዲደረግ ኖቲንግሃም ዩኒቨርሲቲ አድርጓል። እነማን ናቸው የሚረበሹት? እስኪ በጣም እኮ የሚገርም ነው። ስቱደንትስ እና ትምህርት ተማሪዎች ናቸው ይህንን ይነሱን እንደዚህ ይደረግልን ያሉት። Students at the University of Nottingham have been warned they may find some course materials distressing because of its Christian content ተብሏል። የክርስቲያን ኮንቴንት ስላለ ዲስትረስ ያደርጋቸዋል፣ በቃ ይረበሻቸዋል። እና ኖቲንግሃም ዩኒቨርሲቲ ይሄ ከምን ጋር ነው እንግዲህ ይሄ ዳይቨርሲቲ ኤንድ ኢንክሉዥን በሚባለው ምክንያቱም አሁን በቃ ሴጣን አምላኪውም ኤልጂቢቲ ኮሚኒቲውም የማያምነውም በቃ አላለም። ይሄ ደግሞ ሳይንሳዊ ነኝ እኔ ፔጋን ወርሺፕ ነው የማደርገው ዲያብሎስ ነው ማምለው የሚለው በሙሉ አንድ ላይ ተጠራቅሞ ስለሚማር እንግዲህ ዩኒቨርሲቲ ውስጥ የሌላውን የእስልምና እምነቱን ቁርአኑ ላይ አይደለም ያተኮሩት። ኢን ፓርቲኩላር የመጽሐፍ ቅዱስ ላይ ኢን ፓርቲኩላር ያንን ተናርገው this content notice does not assume that all our students come from Christian background ሁሉም እኮ ክርስቲያን አይደለም፣ ስለዚህ ወይ ኦፌንሲቭ ነው but even those students who are practicing Christians will find aspects of the late medieval world view they will encounter in Chaucer and other alienating and strange። ስለዚህ አሁን እንግዲህ ስለ ኦልድ ቴስትመንት ከዚህ በፊት ኦባማ ሲናገር እንደነበረው አንዳንድ በኦልድ ቴስትመንት ጊዜ የነበሩ ነገሮች አሉ አይደለም። ለምሳሌ የሰው አቀጣጦ ምናምን እነኚህ ዲስትረስ ያደርጋሉ። ኃጢአት ሰርቶ ሰው የሚቀጣበት ማለት ነው። እነሱ በቃ ዲስትረስ ያደርጋሉ ሲል ነበር ኦባማ ከዚህ በፊት ትዝ ይላቸዋል። ስለዚህ ያንን በተመሳሳይ መልኩ እንግዲህ ክርስቲያንን አታክ የሚያደርግ ነገር በዩኒቨርሲቲዎች እንግዲህ በትምህርት ተቋሞች ውስጥ እየሄዱ ነው ማለት ነው። እቺ እንግዲህ ወዴት ነው የምትሄደው ስንል በጣም የሚገርም ነው። ከዛሬው ፕሮግራማችን ጋር እንደውም ይሄዳልና እናነሳዋለን። ከዛ በመቀጠል እንግዲህ ኤሶፕ ኢትዮጵያ ያው እንደምታውቁት ስለ ዴብት ስዋፕ ዴብት ፎር ኔቸር ስዋፕ ነግራቸዋለሁ። ማለት ባጭሩ አገሮች በማደግ ላይ ያሉ አገሮች ከነ አይኤምኤፍ ከነ ወርልድ ባንክና ከፕራይቬት ኦርጋናይዜሽኖች ብድር የተበደሩ እንደ ኢትዮጵያ ያሉ አገሮች መክፈል ስለማይችሉ ዩናይትድ ኔሽን እንደገና እና አይኤምኤፍ እና ወርልድ ባንክ በጋራ በመሆን አሁን እንግዲህ እናንተ መክፈል አትችሉም፣ ኢንተረስቱን እንኳን መክፈል አልቻላችሁም፣ ስለዚህ አዲስ ፕላን አምጥተንላችኋል። ይህም ደግሞ ዴብት ፎር ኔቸር ስዋፕ ይባላል። ዴብት ፎር ኔቸር ስዋፕ ደግሞ ምንድን ነው? ለምሳሌ አሁን በኢትዮጵያ ለምሳሌ
የሆነ አንድ አካባቢ ለምሳሌ ግድቡ አካባቢ ሊሆን ይችላል ወይ ለም የሆነ አካባቢ የነሱ በቃ ኤሪያ ኦፍ ዜር ቾይስ ይመርጡና ያችን አካባቢ ይህን ያህል ሄክታር የሆነ መሬት ለእኛ ለምሳሌ ተሰጥቶናላችሁ። ሌላ ነገር አይደለም። ለክላይሜት በክላይሜት ፕሪዘርቬሽን ሰበብ ለፕላኔቷ በቃ ተፈጥሮን በመንከባከብ ሰበብ እንይዘዋለን እኛ እና ካልኩሌት ይደረግላችኋል። እንግዲህ እናንተ በተባላችሁት መንገድ እያመረታችሁ ኢምፖርትና ኤክስፖርታችሁ ወይም ፕሮዳክሽናችሁ ልክ ክላይሜቱን እንግዲህ እኛ ባወጣነው ህግ መሰረት በተመለከተ ማለት ያወጣነውን ህግ በተመለከተ አይነት እያመረታችሁ ትርፋማ በሆናችሁ ጊዜ ያንን ስትከፍሉ ቀስ ከዛ መጨረሻ ባይባክ እስኪም ነው ከፍላችሁ ሲጨርሱ መሬታችሁ ይመለስላችኋል። እስከዛ እኛ እንጠቀምበት ለሌላ ነገር አይደለም አንወስድባችሁ እናንተ ሀገር ነው ያለው ነገር በሚል አይነት ሰበብ ይህንን ማስተዋወቃቸውን ነገራችሁ ነበር። ታዲያ በዚህ መንገድ እንግዲህ ለዚህ ሰለባ ከሆኑ ሀገሮች በዚህ በፊትም አምሹር አሳይቻችኋለሁ። ኤልሳልቫዶር ነች። እንደኛው እንግዲህ በገንዘብ ማለት ነው ችግረኛ ከሚባሉ ዕዳ ከበዛባቸው አገሮች አንዷ ነች። እንደውም ኤልሳልቫዶር ወደ ቻይናዎቹ ጠጋ ለማለት ቢትኮይንን እንደ ኦልሞስት እንደ ከረንሲ አድርጋ ተጠቅማ ነበረ። አይኤምኤፍ ወደ ቢትኮይን ወደ ቻይና ጠጋ የምትዩን ነገር እንትን አይሆንም፣ እኛ ብር እንሰጥሻለን፣ ስለዚህ ቢትኮይንን ከጨዋታው አውጪ ከከረንሲሽ እና ወደ ዶላር ብቻ ከተንቀሳቀሽ አይኤምኤፍ ብር ይሰጥሻል ምናምን ብለው ነበር። እንደዛም ብታቆምም ምንድነው ኤልሳልቫዶር አልሆነም። ስለዚህ ሁለተኛ ምንድነው የመጡበት አካሄድ፣ ስለዚህ ዴፕት ፎር ኔቸር ስዋፕን ደግሞ እስኪ ተጠቀሚ ብለው ከዛ ወዲያው እና አይኤምኤፎች ማንን አመጡ? ሶስተኛ እንግዲህ አበዳሪ ጄፒ ሞርገን እንግዲህ እንደነ ሮስቻይልድ እንደውየን ዎል ስትሪት ግሩፕ ነው። ወደ እነኛ ሄደው ይህንን የፕራይቬት የግል ባንኩን አመጡና እንግዲህ ይህን የመሰለ የምታየው ደስ የሚል ቦታ ነው አይደል? ይህን የመሰለ ቦታ እኛ ፕሪዘርቭ እናደርግላቸዋለን በሚል እንግዲህ በ1 ቢሊዮን ዴፕት ፎር ኔቸር ስዋፕ ዲል ያው ራፕ አድርገውታል ማለት ነው። እንግዲህ ነገ ሀገራችንም እንግዲህ ወደዚህ ልትገባ ትችላለች ማለት ነው። ሌሎቹም ሀገሮች በዚህ እንትን ውስጥ እየተከተቱ ነው። ይኸው ብሉምበርግ አውጥቷል። ጄፒ ሞርጋን ቼዝ ኮ ሃዝ ራፕድ አፕ $1 billion refinancing deal for El Salvador, equivalent to roughly 14% of the country debts, in an arrangement that will help it channel funds towards conservation of its longest river. እና እነሱ እንግዲህ ኮንሰርቭ ሊያደርጉላት ነው። በቃ አሁን እኮ የኤል ሳልቫዶር አይደለም አሁን ንብረቱ ለጊዜው ማለት ነው የነ ጄፒ ሞርጋን ነው የነ ቢሊዮነሮቹ የነ ሮስቻይልድ የነ ሮክፌለር ምናምን እንደሚባሉት እንደማለት ነው። አያችሁ አሁን ዜና ነው እንግዲህ እና ኮንሰርቭ እናደርግላችኋለን እንጠብቃላችኋለን ያትማይሄድባችሁም ብሎ ማለት ኤል ሳልቫዶር መንግስት አሁን ባለው እንግዲህ በስትራክቸራል አድጀስትመንቱ በታምር መቼም አይከፍልምም። ስለዚህ መልሶ አይገዛውም ማለት ነው። አይከፍልም። በቃ ጀስት እሱን ዘው ሜክ ሹር እንዳይከፍል የኤል ሳልቫዶር መንግስት ያደርጉታል። በቃ እንደዛ ነው። ከዛ በኋላ ይወስዱታል ማለት ነው። በቃ ምን እንትን አለው። ያው ዘ ትራንዛክሽን ዊች ሜሪስ ጄፒ ሞርጋን ፈርስት ስለ ሙሉን አንብቡት። ይህን ከተናገርኩት ውጭ የለም ከጊዜ አኳያ። ታዲያ ይህንን ስንነጋገር ወገኖች በጣም ደስ የሚል አርቲክል አገኘውና በጣም ግልጽ ያደርገዋል። አሌክስ ጎልድስቲን የሚባል ሰው እኔ ዲስክሪፕሽን ላይ ትችላቸዋለሁ። አንብቡት። በጣም ደስ የሚል ነው። አንብቡት በደንብ በቃ የምንነጋገርበትን ኢትዮጵያ ብሩን ከተበደረች በኋላ ከአይኤምኤፍ እና ከወርልድ ባንክ ስትራክቸራል አጀስትመንት ቴክኒካል ተርም ነው። ምን ማለት ነው? ቤዚክሊ ይሄንን ካደረጋችሁ እኛ ምንላችሁን ፕሮሚስ ቃል ገንባንላችሁን ብድር ቀስ በቀስ እንሰጣችኋለን። ግን ከነኛ ውስጥ አንዱ እንግዲህ አንደኛ ያው መጀመሪያ ልክ ሲጀምሩ በ30% ብራችንን ማውረድ ነው። አሁን ወደ 200 ብር ሊገባ ነው እንግዲህ አንድ ፓውንድ 180 ምናምን ነበር መሰለኝ ዛሬ። አስቡት። ቀስ ብለን እንደ ሶማሌ በኩርኩር አንድ ትንሽ ዕቃ ለመግዛት በኩርኩር ብር ይዘን ልንሄድ ነው ማለት ነው። ይሄን የሆነበት ምክንያት ምንድነው? ለመመለስ አንችልም ማለት ነው። ለመመለስ በቃ ይከብዳል፣ ብሩ የወደቀ ነው። ስለዚህ ነገ ወደዚሁ ኔቸር ፎር ስዋፕ ብሎ ዩልሲ በአይናችን እንግዲህ እኛ ምርጥ ቦታዎች ኢትዮጵያ ያሏት ሀብታም ነች ኢትዮጵያ። ኢንጂነር ቅጣው እጅጉ እንደነገረ ነፍሱን ይማር
ስለዚህ ነገ እንግዲህ በዚህ መልክ ይወስዳሉ ማለት ነው። ከፍላችሁ ሲጨርሱ እንመለስላችኋለን በሚል ማለት ነው። ታዲያ አርቲክል በደንብ ቁልጭ አድርጎ ያስቀምጧል። በጣም ደስ የሚል አርቲክል ነው። በ2022 የተጻፈ ነው። ስትራክቸራል አድጀስትመንት ሃው the IMF and the World Bank repress poor countries and funnel their resources to rich ones. እንዴት በስትራክቸራል አድጀስትመንት በሚባለው ይሄን ካደረክ እናበድራለን በሚለው በቃ በዚህ ሲስተም ማለት ነው እንዴት IMF እና ወርልድ ባንክ ድሃ አገሮችን በማደግ ላይ ያሉ አገሮችን ሪሶርሳቸውን መሬታቸውን አንጡራ ሀብታቸውን እንዴት ወስደው ማለት ነው ወደ ሀብታሞቹ እንደሚያሸጋግሩ ተብሎ የተጻፈውን እናንተ አንብቡት። ሊንኩ ስላለ ከበስተጀንትን ወደ 3-4 ገጽ ነው። በደንብ ብታነቡት በደንብ በጣም ደንስ ሆነ እንትን ነው። እኔ ግን እዚህ ጋር ባጭሩ ወሰድ አድርጌ ኮንቴንቱን አውጥቼዋለሁና ላንብብላችሁና ትንሽ ተወያይተን ወደሚቀጥለው ስላይድ እንሄዳለን። ምን ይላል? እየተረጎምኩ አነባዋለሁ። በእንግሊዝኛውን እያነበብኩት ማለት the IMF itself is a bit of a cross between a loan shark and a drug dealer አለ። በጣም ነው የሚገርመው። IMF ማለት አለ ልክ እንደ ድራግ ዲለር የሆነው ድራግ እንደሚሸጥ የሆነ ሰው እና እንደገና ደግሞ እንደ ሎን ሻርክ ነው አለ። አሁን ለምሳሌ ድራግ ዲለሮች እንግዲህ ሰውን ሱሰኛ ነው የሚያደርጉት። ስለዚህ ሰው በሱድ ይጠመዳል ማለት ነው። ማለት ምንድነው? አሁን በዚህ በእዳው ስንመለከት በብድር አገሮች እንግዲህ እኛ በጣም ቆይተናል። መጀመሪያ IMF ልክ እንደተጀመረ የመጀመሪያ ብድር ከወሰዱ ሀገሮች አንዷ ነን። ከዛ በኋላ ግን እንግዲህ በቃ እነሱ ጦርነት በዛ በኩል እንዲነሳብን ብጥብጥ እንዲነሳብን ኢትዮጵያ ሰላም እንዳታደርግ በሚሆንበት ጊዜ መንግስታት ኦቨር ዘ ይርስ ስትራክቸር አድጀስትመንቱን ተቆጣጥረው ማለት ነው። እንዳሁኑ እንደዚህ ብርግድ ያለ ስትራክቸራል አድጀስትመንት አልነበረም። ተቆጣጥረው ግን በቃ ብድር ሱስ ሆነብን ነበር። በቃ ሱስ ነው ማለት ምንድነው? የአመቱን ራሱ እንትን ሲሰራ ኢኮኖሚ ባጀት ሲሰራ ብድሩን ታሳቢ እየተደረገ ነው የሚሰራው። ሱሰኛ ስለሆነ ነው ሀገሩ መንግስት በየጊዜው የሚመጣው ያለ ብድር ያለ IMF ብድር እንደማይሰራ አገሩን እንደማይመራ ያውቀዋል ማለት ነው። ስለዚህ አንደኛው እንደ ድራግ ዲለር ነው አለ IMF። ከዛ ቀጠለና ምን አለ? እንደገና እንደ ሎን ሻርክም ነው አለ። ሎን ሻርክ ማለት ምንድነው? አሁን በስትራክቸራል አድጀስትመንቱ ሎን ሻርክ ማለት ሰዎች በጣም ባንኮች አላበድር ሲሏቸው ይሄ ኢንተረስት ሬታቸው ትንሽ የሆኑ ኦርጋናይዜሽኖች አላበድር አንተ ክሬዲት ሂስትሪ የወረደ ነውና አናበድርም ሲሉ ባንኮች ማለት ነው በግለሰብ ደረጃ እንኳን ከዛ በቃ ሰው ይቸገርና 100 ፓውንድ ተበድረ 500 ፓውንድ አድርገህ ተመልሳለህ አይነት በቃ የሌላ አይነት ነገር እንትን ውስጥ ይገባሉ። በቃ ሎን ሻርክ የሚባለው እንደዛ ነው። እና ፌር ያልሆነ ኢንተረስት ሬት ማለት ነው የሚያስከፍሉ። አንደኛው ይሄ ነው። በጣም የሚገርም አርቲክል ነው። ከዛ they work hard to get a country hooked on debt and then use that debt addiction to gradually siphon off capital and natural resources ያንን በኋላ መክፈል ስለማይችሉ ሀገሮቹ ያንን ዕዳ ተጠቅመው በቃ ሪሶርሳቸውን ነዳጃቸውን ፔትሮላቸውን ማዕድናቸውን የሚበሉበትን መንገድ ደግሞ ያመቻቻሉ። አያችሁ አሁን ለዚህ ነው አሁን ወደዛ እርምጃ የሄዱት። አሁን ወደ መብላቱ እየመጡ ነው። ለዚህ ነው አሁን ነጮቹ መመላለስ የጀመሩት። ከብድሩ በኋላ የተፈራረሙትን እነሱ ስለሚያውቁ መመላለስ ሩጫ የጨመሩት ለዚህ ነው። መለሰ ዜናዊ መንግስት እንኳን ይሄንን ነጮቹ ብልጣብልጦች መሆን ይፈልጋሉ ብሎ እንግሊዝ የመጣ ጊዜ ሲናገርን ያስታውሳሉ። ከዛስ much of the work of the IMF and the World Bank adds up to something like colonization 2.0 ስለዚህ እንደ ቀኝ ግዛት ነው። ድሮ 1.0 ቢባል የኛው 2.0 ዳግም አፍሪካን እንደተቀራመጡት ቀኝ ገዢዎቹ አሁንም ይሄንን የሚያደርጉበት ሲስተም ነው አለ። ይሄ አርቲክል ነው እንግዲህ where a country's money and resources end up flowing to Washington DC መጨረሻ የሚሆነው ምንድን ነው? አሁን በኢትዮጵያም የሚደረገው የሀገሮቹ IMF የሚያደርገው ወርልድ ባንክ የሚያደርገው በቃ ዓላማው እያለ ነው የአርቲክል the country's money and resources end up flowing to Washington DC ወደ ዋሽንግተን ዲሲ እንዲሄድ to London ወደ ለንደን እንዲሄድ ፓሪስ ወደ ፈረንሳይ እንዲሄድ ብራስልስ ወደ ቤልጅየም እንዲሄድ and በርሊን ወደ ጀርመን እንዲሄድ እነኛ ሀገሮች አይደሉም አሁን እንደዚህ እያሰፈሰፉ ያሉት መመላለስ ያበዙት እነኛ ሀገሮች ናቸው በኢትዮጵያም ታሪክ። ከዛ የሚገርመው ነገር መጨረሻ የተናገረው the IMF likes
to work with dictators አለ። በጣም የሚገርመው IMF ዲክቴተሮች በአገር ላይ ዲክቴተሮች አሁን እንዳልነው ለኢትዮጵያ መሪ ማለት ነው ዲክቴተሮች የአገሪቱ ፖሊስ ሰውን እንደፈለገ የሚገጭ መንግስቱ ዲክቴተር ሆኖ ጋዜጠኛን እንደፈለገ የሚያጉር እስር ቤት እንደፈለገ በቃ የሚያደርገው ማንንም የማይሰማ ፍርድ ቤት ምንድነው ፓርላማ ጠርቶ ራሱ አውርቶ ራሱ ሲጨርሳል አለ በቃ ያንን ድምጽ መስማት የማይፈልግ የተቃወመው ቀስ ብሎ በእጁ ዙር የሚያስገድል ምናምን ዲክቴተር መሪ ጋር IMF መስራት ይወዳል ለምን አለ because አለ they make it easy to sell out a country and its people አገሪቱንና ህዝቡን ለመሸጥ በጣም ስለሚቀላቸው አያችሁ እየተሸጠን ነው ማለት ነው we are being sold as a country አገራችን ሪሶርስ እንደ አገርም እየተሸጠች ነው አንብቡት ይሄንን structural adjustment how the IMF and World Bank represses poor countries and funnel their resources to rich countries በአርቲክሉ እንግዲህ በአሌክስ ጎልድስቲን ነው ይሄንን አንብቡት በጣም ይገርማል በጣም የሚገርም አርቲክል ነው በደንብ እንግዲህ ይሄንን በዚህ ጉዳይ ላይ ማንበብ የሚፈልግ ሰው እንደው እንኳን እርግጠኛ ያልሆነ ሰው ይሄንን አርቲክል ቢያነብ ክሊሩን ይለሳል ብዬ አስባለሁ ታዲያ ከዚህ ጋር በተነሳሳ እንግዲህ አሁን ያው አዲስ የተመረጠውም እንግዲህ ፕሬዝዳንት ታዬ አሁን በሱ ዙሪያም እንግዲህ ዩናይትድ ኔሽን የተባበሩት መንግስታት ምንም የሚያደናቀፋችሁ አይፈልጉም ላይክ አሁን እኛ አሁን እንግዲህ በእነሱ አሁን ካልኩሌሽን ይሄን የአይኤምኤፍን እንትን የሚቃወም የኢትዮጵያ መንግስት የሚቃወም ወርልድ ባንክን አካሄዳችሁን የሚቃወም የኢትዮጵያዊ መብት ምናምን የሚል በቃ አላለም ናሽናሊስቲክ የሆነ ፓትሪዮቲክ የሆነ ቪው ያለው እንደዚህ አይነት ሰው አይፈልግም ቴሮሪስት ነው ስለዚህ ይህንን አሁን ለማብር ገብና አሁን እሱም እንግዲህ የሲሲቲቪ ካሜራውንም በየመንገድ ላይ ያለውን ካሜራውን ምናምን እየዘረጋ በዛ ቴክኖሎጂ እየተሰጠው አይደለ ስለዚህ ይሄ ሰውዬ በጣም ብዙ ጊዜ ለነገሩ ይሄ ፕሬዚዳንት ታዬ የሚባለው ሰውዬ ብዙ ጊዜ በጣም ብዙ መናገር አልፈልግም በጣም ለዚህ በቃ የተገባ ነው ሽብርነትን በመዋጋት የተገኘው ውጤት መቀልበስ የለበትም ማለት ፕሬዝዳንት አሸባሪነትን ሽብርተኝነትን በመዋጋት የተገኘው ውጤት መቀልበስ የለበትም ብሎ ከእንግዲህ ከዩናይትድ ኔሽን ምክትል ዋና ጸሐፊ ከተባበሩት መንግስታት ማለት ነው ምክትል ዋና ጸሐፊና የፖለቲካና የሰላም ግንባታ ጉዳይ ኃላፊ ሮዝመሪ ዲካርሎ ጋራ መወያየታቸው በማህበራዊት በድረገጹ ጻፈ ለጠፈ ተብሏል እቺ በሙሉ እንግዲህ አሁን ብዙ ቴሮሪስት የሚባሉ ሰዎች አሉ አሁን እነፋኖም እንግዲህ ውስጥ ነው የሚገቡት አሁን በቃ ዝም ብሎ ጸጥ ለጥ ብሎ የማይገዛ በሙሉ እንትን ነው ማለት ነው ስለዚህ አሁን they not really bothered about ስለ ውጪው ከውጪ ኢትዮጵያን አታክ ለሚያደርግ ስለ ግብጾቹ እየተጨነቁ አይደለም ሀገር ውስጥ ስላለው ነው ስለዚህ በምን አይነት እኛ አሁን ሳንረበሽ እባክህ ኢትዮጵያን መጋጥ አለብን አሁን በቃ ብለው በሚናገሩበት ጊዜ የሚረብሻቸው አይፈልጉም እና ያንን በደንብ ለማጠናከር ያው እንግዲህ እና አፍሪኮምም አፍሪካን ኮማንድም አሁን ብዙ እግር ያበዛሉ ወደ ኢትዮጵያ believe me ምናየው ጉዳይ ነው ከዛ ደግሞ በተጨማሪ በሌተስት አፕዴታችን የምናየው ይሄ ደግሞ በስንት ቃላት ቀን በፊት መሆኑ ነው እነ ቴዎድሮስ አዳኖም እንግዲህ ያው እንትን አድርገዋል ሚቲንግ አድርገዋል ከጀርመኑ እንግዲህ ቻንስለር ጋራ ፌደራል ቻንስለር ኦፍ ጀርመኒ እና ከቢል ጌትስ ጋራ ሚቲንግ አድርገዋል ስብሰባ አድርገዋል የዙም መሰለኝ በዙም ሚቲንግ መሰለኝ እና በዚህ ዙም ሚቲንግ የተወያዩት ነገር ምንድነው በቃ እነኛ አፍሪካኖቹ እንደው አልከተል ያሉ አስቸገሩ እንዴ እና ዝም ብለን እንደው ማየት የለብንም መከተብ አለባቸው ዋትኤቨርኛው ምናመጣውን ነገር በቃ ጠቀሜታ አለው ካል መከተብ ነው ምናምን ተብሏል እና የሚገርማችሁ ነገር በአውራ ጉንፋን ጊዜ በስተቀኝ ባለውን አርቲክል ስትመለከቱ ይሄ የጀርመኑ ቻንስለር እንግዲህ መድኃኒቱም ከሚሰራው አገር አንደኛው በዲያው ጀርመን ነው ስለዚህ ህዝቡ እንዲከተብ የምትፈልግ ከሆነ በአፍሪካ ለምን አፍሪካኖች ፓተንቱን ባለቤትነቱን የመከተባቱን ባለቤትነት ለምን ያንተ የቢል ጌትስ የነመናምን ለምን ይሆናል ይልቅ የነንትና ለምን አታረግምና የአፍሪካኖች ፓተንቱን አንሳውና የባለቤትነት የኛ ብቻ ነው የምትሉትን ተውና አፍሪካኖች የራሳቸውን ቨርዥን መድኃኒት ይስሩና ለራሳቸው ያምርቱ
ብሎ እዚህ ጋዜጣ የጠየቀውን ተመልከቱና ዘር መኒን ባይንድ ገንዘብ ራሱ ከጀርባው እንግዲህ አሁን ቢል ጌትስ ፓተንት ያደረገው ብዙ ነገር አለ እንደምታውቁት በቫክሲኔሽን ላይ ፓተንት ስላደረገ እንደ ቫክሲኔሽን $1 አስቀምጬ $1 እኮ አስቀምጬ አጥፍቼ እንትኑን ክትባቱን ለመስራት $20 ነው የማገኘው እያለ ዲ 1 to 20 ተሰምቶ አይታወቅም እያለ ቪዲዮን አሳይቻቸዋለሁ ባለፈው። ስለዚህ መሽ ገንዘብ እንደሚጠቅሙ እግዚአብሔር ይወቀው እና በዚህ ጉዳይ ላይ ዶክተር ቴዲ አንግሪ ሆኖ ሰሞኑን ተናግሯል። በጣም ተናዷልና ብዙ ሰዎች እያሳዩ ነው በየቦታው የውጮቹም ሁሉ እየተናገሩ ነው። ያው እነሱ መናገር የማይችሉትም ለዚህ እኮ ነው የመረጡት። ቴድሮስ አድሃኖምን እኮ የሁለተኛም ጊዜም የተመረጠው በቃ አንድ ኢትዮጵያዊን እዛ ጋር ገትረው ምንድነው ዘቡጊማን በቃ ዘቡጊማን ሳይሆን ምንድነው ስኬፕ ጎድ አድርገውታል። በቃ ቴድሮስ አድሃኖም ነው ያለው። ቴድሮስ አድሃኖም ነው የሚወረወረው እሱ ላይ ነው በቃ ስላደርገው እሱ ወጥቶ በቃ እንትን እያለ እየተቅለሰለሰ ምናምን we have to do something እያለ ነው። እና በዚህም ጉዳይ ላይ ያለውን እንስማና እስኪ እንመለስ። More than 14 million children in 2022 did not receive a single dose of vaccine. 14 ሚሊዮን እንግዲህ ስለ አፍሪካኖች ነው የሚያወራው እርግጠኛ 14 ሚሊዮን ህዝብ አልተከተበም ህጻናቶችና ይሄ የሆነበት ምክንያት ደግሞ አንቲቫክሰሮች እነኚህ ክትባትን እንደኛ ማለት ነው እንግዲህ የሚቃወሙ ሰዎች አስቸግረውናልና የሆነ ነገር ማድረግ አለብን እነኚህ ሰዎች እያለ ነው በፊት ለፊት ስሙት። Working together with partners like Gavi and UNICEF, we aim to halve that number by 2030. But you know, ስለዚህ በ2030 ሊያሻሽል እኮ ነው እንግዲህ አሁን እስከ 2030 ድረስ እነኛ 14 ሚሊዮን ያልተከተቡ ልጆች መከተብ መቻል አለባቸው። እና እነማን ናቸው እንግዲህ ያው ስሙን ሰምታችኋል። እንድንጠራ አይፈቀደልንም እዚህ ጋር ያወሩብናል ደግሞ ይሄን ቪዲዮ ተመልከቱ። The serious challenge that's posed by anti-vaxxers, and I think we need to strategize to really push back because vaccines work, vaccines affect adults, and we have science evidence on our side. I think it's time to be more aggressive in pushing back on anti-vaxxers. I think they use COVID as an opportunity and all the havoc they're creating. ሀቮክ አይደለም ሀቮክ ነው ደግሞ ባይዘው እና ዛቮክ they are creating anti-vaxxers እና የሆነ ነገር ማድረግ መቻል አለብን ብሏል። እንግዲህ እና ምንድነው እንግዲህ አሁን ስለዚህ የሚያወራ ዝም ብሎ እንትን ሳይሆን እስራት ከዚህ በፊት ሳውሩበት የነበረው ነገር አላል እስራት ያጋጥማቸው ምናምን ሊል ነው እንግዲህ እና ወደዛ እየሄዱ ነው። በጣም ያሳዝናል። እንትን ብሏል ማለት ነው ተደነጋግሯል ማለት ነው። ደስ ነው የሚለን እንደዚህ የሚሆንበት ጊዜ አንዱ ያወሬው ፈረሰኛ ነው ትክክል። ኤፍሬም ስለ ክሎኒንግ መቼ ነው? በቅርብ ጊዜ ወንድሜ በቅርብ ጊዜ እንሰራለን። ኦኬ the globalization of hunger ጠኔን እንግዲህ ዓለም አቀፋዊ ማድረግ ብለናል። the globalization of hunger እስኪ በሱ ላይ ነው ቆይታ የምናደርገው እና እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያ በሁለቱ የዩቲዩብ ገጾች ነው። ከፕሮግራሙ በኋላ ደግሞ እናስቀምጣለን ሁሉም የዛሬውንም ቪዲዮም ቴሌግራም ላይ እናስቀምጣለን። ምክንያቱም አሁን እያያችሁ እንደሆነ ሰሞኑን ማድረገው እንዳለ ቪዲዮን ራሱ ቴሌግራም ላይ አስቀምጠዋለሁ። ምክንያቱም አንድ በፊት አሁን ታግዙኝ ወንድሞቼ እህቶቼ የነበራችሁ ለቲክቶክ በሚሆን ቨርዥን እያሳጠራችሁ ስራ በዛባችሁ መሰለኝ ሰሞኑን ትታችሁታል። እኔ ግን ቪዲዮውን እንዳለ ሙሉውን እያስቀመጥኩ ነው አነሰ ባለ ፋይል። አምሹር እሱን ሼር ማድረግ ትችላላችሁ። ግን ለቲክቶክ ቨርዥን እባካችሁ እንደዛ ደግሞ ብታደርጉ በፊት እንደምታደርጉ ቢግ እርዳታ ነው። ምክንያቱም ይህንን ፕሮብሌም መወጣት የምንችለው በጋራ ስንሰራ ነው እና ለህዝባችን እስኪ የድርሻችንን እንድታደርጉ አደራላለሁ እና አትድከሙ። ዛሬ ማድረግ ባትችሉ ነገ ከነገ ወዲያ ማድረጉት ግድ የለም። ዋናው ቲክቶክ መንደር እየቆራረጣችሁ እናንተ የኛው ቢቀርብ ምናምን ብላችሁ ትላጣጥፉት ጥሩ ነው። ሰው ጋር ይደርሳል። እየደረሰ ነው። እንትናችሁን ደግሞ እያየው ነው። ለውጡን እያየው ነው። ለዛ ነው። ኦኬ ይሄኛው እንግዲህ የመጀመሪያው መርሃ ግብራችን ነው። እስኪ ምን እንላለን? ታዲያ ይሄኛው መርሃ ግብር እንግዲህ በመጽሐፍ ቅዱስ ከጌታችን ባገኘነው በአምላክ አምላካችን ባገኘነው ሕያው ቃል ከነቢየ ዳዊት ቃል ከዳዊት መዝሙር ወስደን እንጀምራለን። መዝሙረ ዳዊት ምዕራፍ 74
ቁጥር 12 ጀምሮ ያለውን ስናነብ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባህርን በኃይልህ አጸናት፣ አንተ የእባቦችን ራስ በውሃ ውስጥ ሰበርህ፣ አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎችም ምግባቸውን ሰጣቸው። በጣም ድንቅ ቃል ነው። የመጨረሻውን ቃል ስንወስድ 14 ቁጥር ያለው እንዳለ አንድ ላይ ቢነበብ የበለጠ ትርጉም አለው። ግን ለኢትዮጵያ ሰዎች ምግባቸውን ሰጣቸው የሚለውን አስምሩልኝና አባቶች ሲተረጉሙት ከጤፍንም በብዙ አመስጥረው ያስተምራሉ። እሱን ሄዳችሁ እንትን ብትሉ በጣም ይገርማል። ከዛ ደግሞ በተጨማሪ ደግሞ ለኢትዮጵያውያን ምግባቸውን ሰጣቸው የሚለውንም የእግዚአብሔር ቃልም እንደሆነ አብረው ደግሞ ይናገራሉ። እንግዲህ ኢትዮጵያ ማህደሬ ነች ስላለ ማህደሩ ነች እኮ የጌታችን የመድኃኒታችን ኢየሱስ ክርስቶስ የአምላካችን ማህደሩ ነች። ይህንን ደግሞ ስንመለከት በጣም ይገርማል። በኦሪት ብንሄድ ወደኋላ ጽላቱ መጥቶ መቀመጡን ስንመለከት ይሄ የኢትዮጵያ የእግዚአብሔር ምርጥ ዕቃ የሆኑ ነገሮች በሙሉ እየመጡ መቀመጣቸውን እናያለን። ከዛ ጋር አብሮ ደግሞ እንግዲህ በህንደኬ ጃንደረባ ወደ ኢየሩሳሌም ሄዶ የመምጣቱን ከዛም እምነቱን ይዞ የመምጣቱን እሱን ደግሞ ስንመለከትም እሱም የእግዚአብሔር ምርጥ ዕቃ መቀመጫ መሆኑን ቃሉንም መቀመጫ መሆኑ ሀገራችንን እናውቃለን። እንደገና የንግሥት ሳባን ጉዞ እና ከሱም ደግሞ በሰለሞን ጊዜ የመጀመሪያዋን ልጇን ሚኒሊክን ቀዘፈርስትን የመውለዷን ደግሞ ስናይ የእግዚአብሔር ቃል ኪዳኑ ምርጥ ዕቃው ወደ ኢትዮጵያ መምጣቱን እናያለን። ከዛ ደግሞ ወደ የቅርብ ጊዜ ታሪክ ወደ አዲስ ኪዳንም ደግሞ በምንመጣበት ጊዜ ከዛ ቀደም ልበልና የሙሴን ደግሞ እግዚአብሔርን ሊያገኝ መጥቶ ሚስቱን የመጀመሪያ ሚስቱን ኢትዮጵያዊ ማድረጉን ከዛ ከሷም ደግሞ እንግዲህ የተገኘውን በረከት ሁሉ ስናይ የእግዚአብሔር ምርጥ ዕቃ የእግዚአብሔር ፈቃዱ ከኢትዮጵያ ጋር ያለውን ሁሉ እናያለን። ከዛ እናንተ እስራኤላውያን በእውነት እንደ ኢትዮጵያውያንን ያልወዳችሁ ምን የሚለውን የእግዚአብሔርም ቃል ደግሞ ስንመለከት የእግዚአብሔር ምርጥ ዕቃ ያለባት አገር መሆኗንም እንመለከታለን። ከዛ ወደ አዲስ ኪዳን ደግሞ ስንመጣ ደግሞ የመስቀሉ መግሸን ደርቤ ከርቤ ማርያም የተመቀመጡን እናያለን እና ከዛም ጋር አብሮ ደግሞ በዳዊት መዝሙር ላይ ጠላቶቹ አፈር ይልሳሉ፣ ኢትዮጵያውያን በፊቱ ይሰግዳሉ የሚለውን ቃልም እንደገና ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የሚለው እነኚህ ሁሉ ቃላቶች በሙሉ እግዚአብሔር ከጌታችን መድኃኒታችን ኢየሱስ ክርስቶስ ለኢትዮጵያኖች የሰጠውን ትልቅ የተስፋ ቃል ምርጫውንም የሚያሳይ ነውና በጣም ደስ ይለናል። ታዲያ ባህላችንን፣ እሴታችንን፣ መዋደዳችንን ወደ እንትኑም ስንመለከት እንደዚሁ ነው። ወደ እስልምናውም ሃይማኖት በምንሄድበት ጊዜ የነቢዩ መሐመድ እንግዲህ እንዴት ለምሳሌ ስለ ቢላል ስናወራ ሄዶ መካ መዲና የመጀመሪያው እግዚአብሔርን ያመሰገነ ቢላል ኢትዮጵያዊ መሆኑን በቁርአንም ይነገራል። እንግዲህ ወንድሞቼ እናንተ እዛ ላይ መናገር ትችላላችሁ። ከዛ በኋላ የኢትዮጵያን ትስስር ፍትህ የሚያውቅ ንጉሥ አለ፣ ወደ እሱ ብትሄዱ ትተርፋላችሁ ብሎ ነቢዩ መሐመድ ስለተነገራቸው በነጋሺ ጊዜ ወደ ኢትዮጵያ መጥተው ያን እንደተደረገ ከዛ በኋላ ህዝቡ በሰላም በፍቅር ተሳስሮ የመኖሩንም ታሪክ የምናነበው በኢትዮጵያ ነው። በሌላ ሀገር ታሪክ እንደዚህ አናነብም። ህዝቡ አሁን ቅርብ ጊዜ በኋላ ሌላ ችግር ጠላቶቻችን እርሾ አድርገውበት ሌላ ነገር መጣብን እንጂ እንዳልነበር የሚኖር ነው። ስለዚህ አሁንም ማለት ነው እንግዲህ አሁን የኢትዮጵያን ምግባችንን፣ ባህላችንን፣ ሃይማኖታችንን፣ ፍቅራችንን ለመበረዝ ኢቭን ራሱ መተሳሰራችንን ሁሉ ለመበረዝ ለመበከል ጠላቶቻችን ዛሬ ሳይሆኑ በጣም ብዙ መቶ ዓመታት ጥረት ሲያደርጉ ነበር። አሁን ግን አይ ቲንክ ከበፊቱ አሁን በተሻለ ሁኔታ ስኬት እያገኙ ይመስላል። ይሄ ከነኚህ ውስጥ ደግሞ አንዱ ምግባችንን እንግዲህ ላይ ትኩረት አድርገው ምግባችንን እንደ ዌፐን በላያችን ላይ መጠቀም ነው። ለዚህ ነው ይህንን ጥቅስ እዚህ ጋር ያመጣሁት። ስለዚህ እንግዲህ በዚህ ጉዳይ ላይ ሁለት ታላላቅ ማከብራቸውን ወንድሞች እጠቅሳለሁ። አንደኛው ደግሞ በጣም የሚያሳዝንም ወንድማችንንም እናነሳለን። ለማንኛውም መጀመሪያ ይህ ሚሊዮን በላይ የሚባል
ወንድማችን በዚህ በወጣው አርቲክል ላይ ተነስተን በ2023 የዛሬ ዓመት ማለት ነው በወጣውን አርቲክል አይተን እናነባለን። ጄኔቲክ ሃቮክ 5 reasons to be concerned about gene edited ጤፍ ብሏል። እንግዲህ ሚሊዮን በላይ በዚህ አርቲክል ላይ ጤፍን ጂን ኤዲት በሚደረግበት ጊዜ ማለት በላቦራቶሪ ወስደው ዘሩን ማለት ነው በሚያዳቅሩት ጊዜና መልሰው ለገበሬዎቻችን በሚልኩበት ጊዜ ይህንን እየተጀምሯልና እያንዳንዱ የኢትዮጵያውያን ገበሬዎች የኢትዮጵያ መንግስት ይህንን በትኩረት ሰጥቶ ሊያየው የሚገባ ነገር ነው፣ አሳሳቢ ነገር ነው ብሎ ማለት ነው። A US research center has created a new variety of ጤፍ። ስለዚህ ጤፍን ወስደው ማለት ነው ሌላ አይነት ቫራይቲ በላቦራቶሪ ቀይረው ማለት ነው አዳቅለው ጄን ሞዲፋይድ አድርገው ማለት ነው ዘረመል አድርገው ይሄንን ወደ ማርኬቱ ወደ ኢትዮጵያ ለማስገባት ጥረት አድርገዋል። እንግዲህ በዛሬ ዓመት ማለት ነው። የሚገርመው ነገር ምንድነው? ባለ ሁለት ብሌድ ነው እንቅስቃሴያቸው። አንደኛው በአገር ውስጥ ባይዘው በእኛ ላይ ስቴብል በሚባሉ ምግባቸው ስቴብል የሆነ አገሮች አንዳንዱ ጋር በቆሎ፣ አንዳንዱ ጋር ስንዴ፣ አንዳንዱ ጋር ጤፍ በእኛ ሀገር በሚሆንበት ጊዜ እነኚህ የጨለማ ማህበረሰብ የትኞቹን ማለት እንደሆነ እንመጣበታለን። በተለይ ያንን ህዝብ በምግብ ለመቆጣጠር በሚፈልጉበት ጊዜ ያንን እየበላ እንደሚኖር ስለሚያውቁ ማለት ነው ያኛው ኦርጋኒክ የሆነውን ዘረመል ያልሆነውን የተፈጥሮ የሆነውን እሱን ካለው መንግስት ጋር በመተባበር ማለት ነው በማዳበሪያ በሌሎችም ኬሚካሎች ማለት ነው እንዳይበቅል ትርፋማ እንዳይሆን በማድረግ ማለት ነው ከዛ መሬቱ የማዳበሪያ ሱሰኛ እንዲሆን ከዛ ዘሩ ከውጪ በሚመጣው ላይ ብቻ ስትራክቸራል አድጀስትመንት ይህንንም ያገባዋል። እኛን ዘር የምትገዙ ከሆነ ብቻ ነው የሚል ስትራክቸራል አድጀስትመንት ብድርም ሲያበድሩ ማለት ነው አብረው እዛ ላይ ውስጥ ይከቱታል። በእንደዚህ እያደረጉ ገበሬው ድሮ ከሚያረግ ከነበረው ፕራክቲሱ ማለት ምንድን ነው ለዚህኛው ዓመት ካመረተው እንትን የተወሰነውን ወስዶ ኦርጋኒክ የሆነውን ለሚቀጥለው ዓመት በዘር መልክ የሚያስቀምጠውን እንዳያስቀምጥ ሁል ጊዜ ከዚህ ጄን ሞዲፋይዱን ብቻ እያደረገ በውጭዎቹ ላይ ዲፔንዳንት ጥገኛ ሆኖ እንዲኖር በእነሱ እጅ እንዲወድቅ ምርኮኛ እንዲሆን ማለት ነው በአቅም ኢኮኖሚክሊ የሚያደርጉበትን መንገድ ቀደም ከዛ ከአርቲክሉ ወስጄ እንዳነበብኩላችሁ ለአገር የማይሆን መሪ በሚመጣበት ጊዜ ያንን እየተጠቀሙ ማለት ነው እንደዚህ ነው የሚያደርጉት። ታዲያ ይሄ ሊያሳስበን ይገባል ብሏል ሚሊዮን በላይ። ከዛ በመቀጠል ኦኬ ሚሊዮን በላይ is a member of the IPES food panel IPES food panel አባል ሜምበር ነው። በጣም ባይዘዌ በገበሬዎች ጉዳይ የሚከራከር ድርጅት ነው IPES Foods co-founder and general coordinator of the Alliance of Food Sovereignty in Africa AFSA and a network of farmers organization and the network consumer movement and small scale producers advocating for agroecology, food sovereignty and the right of small scale food. ስለዚህ በአነስተኛ አቅም ያሉ ገበሬዎችን የማይጨቆኑበትን መንገድ ድምፅ የሚሆን በትልቁ ፕላትፎርም ላይ የሚሰራ ወንድማችን። ስለዚህ እንግዲህ ላስት መንዝ አለ አኮርዲንግ ቱ ሂም እሱ ነው የጻይና አርቲክል ያወጣው ላስት መንዝ ያለፈው ዓመት የወጣ አርቲክል ነው። The US Department of Agriculture USDA concluded that a gene editing variety of teff would not be subject to its biotechnology regulation. Scientists behind the new semi-dwarf version of the grain celebrated the decision, which allowed them to forge ahead with evaluation. They say their genome-edited teff is significantly shorter than traditional varieties and will reduce lodging the planet cutting yield loss by up to 25%. እንግዲህ የተቃወሙም አሉ። የአሜሪካኖቹ ግን እናዳቅለን ለፕላኔቱ አሪፍ ነው ገበሬዎቹን ትርፋማ ያደርጋል ብለው እንግዲህ በአሜሪካ ይህንን እንቅስቃሴ ጀምሮ ነበር። ተቃውሟል። እዙ ምንድን ነው ኮንሰርናችን ምንድን ነው?
ማን ነው የሚጠቀመው ማን የሚጎዳው ያለውን የተስቀምጠውን አይተን ወደ ሌላው እንሄዳለን። እንግዲህ who stands to gain ማን ነው የሚጠቀመው የሚለውን ነገር ስናይ በጣም ይገርማል። በጣም ወሳኝ ነገር ነው ያስቀመጠልን ወንድማችን። አሁን እንግዲህ ይሄ በወስደው ጤፉን ማለት ነው በላቦራቶሪ ልክ ወደ ሌላ ዘረመል አድርገው ሲቀይሩት ከዛ በኋላ ኢትዮጵያዊ አይደለም ያን በላቦራቶሪ ፈንድ ያደረገ የላቦራቶሪውን ጥናት ስፖንሰር ያደረገው ኦርጋናይዜሽን ወይም ግለሰብ ፓተንት ይወስዳል ማለት ጤፉ የሱ ነው የሚሆነው ማለት ነው። አሁን ኦርጋኒኩን እያልኩ አይደለም ፓተንት ኦርጋኒኩንም እንዲጠፋ ያደርጉታል። ከዛ በኋላ ይሄኛውን ማለት ነው በእርዳታ ዘር ከውጭ ጤፍ እስኪያስቡ በእርዳታ የጤፍ ዘር በእርዳታ ሲመጣልን የኦርጋኒኩን አጥፍተው ማለት ነው። አሁን በላቦራቶሪ የተሰራው ዘረመል ሊሆነው ማለት ነው። ይሄ ለነሱ የሚያወሩትን ተውት። ይሄ በጣም ምርታማ ትሆናላችሁ፣ ፀሐይ ይቋቋማል፣ ምናምን መሬቱን ይቋቋማል፣ ጠንካራ ነው፣ ስትሮንግ ነው፣ ታፈር ጤፍ ነው ምናምን የሚሉትን እሱ ማሳመኛ ተውትና ማለት ነው ባለቤትነቱ ማለት ነው ባለቤትነቱ ዘሩ ከአሁን በኋላ የሚመጣው ባለቤትነቱ የዛ ላቦራቶሪው ላይ ምርምሩን ስፖንሰር ያደረገ ሰው ነው ወይም ድርጅት ነው። አያችሁ ምክንያቱም አሁን ይሄ አዲሱ ቨርዥን ማለት ነው አዲሱ የተሰራው ዘረመል የሆነው ጤፍ ፓተንት ነው። በቃ ፓተንት ነምበር አለው እና የሚጠይቀው ታዲያ ወንድማችን ይሄንን ነው it is as yet unclear who will own the gene edited teff variety and it would be naive to assume it won't be patented ስለዚህ ፓተንት ይሆናል። ተመልከቱ ሪሰርች እዚህ ጋር ምንድነው ጥሩ ጥቆማ 43500 የመስክ መረጃ ሰብስክራይበሮች ይፈልጋሉ። የበጀት ዓመት ለሚካሄደው የሁለት ዙር የግብር ናሙና ቆጠራ መስክ መረጃ ለምንድን ነው አሁን እስኪ ምን ተስኖት እዚህ ጋር አምጥተህ ማስታወቂያ የምትለጥፍልን? አንድ ሰው እኮ በጣም የሚገርም ነው ባካችሁ። የመንግስት ምን ለማለት ነው አሁን እዚህ ጋር አምጥተህ ማስታወቂያኛ እስኪ የምትለጥፍልን? አይ ምን ተስኖት እስኪ ቆይ ምን ተስኖትን ቻንስን ስጠው መሰለኝ ቻንስን ስጠው ማንሹ ካልሆነ ቻንስ ይሰጠውና ካልሆነ እዚህ ጋር አሁን እኛ የምንፈልገው ስለምናወራው ነገር ኢንፑት የሚሰጠን ነው እንጂ የመንግስት ማስታወቂያ ዝጎ የሚለጥፍልን አይደለምና ወንድማችን ስርዓት አድርግ። ለማንኛውም እንቀጥል። እንግዲህ ይህንን እያወራን ማለት ነው ይህንን እያወራን አያችሁ ግን አያችሁ እንደው በጣም እኮ ነው የሚቀርበው እንደዚህ አይነት ኢትዮጵያዊ አለ የምትበላው ጤፍ ፓተንት ተደርጎ ነገ ጤፍ ላይ ኖር ነው የኢትዮጵያን አቃንቶ የያዘው ምግብ ስቴፕል የሆነው ምግብ ማለት ነው ነገ ላይ ኖር ነው ወገኖች በጣም ችግር ላይ ሊወድቅ ነው የሚባልበት ጊዜ እሱ የሚያሳስበው የመንግስት ማስታወቂያ እዚህ ጋር መለጠፉ ነው። ምን አይነት ቮይድ የሆነ አይምሮ ያላቸው ሰዎች አሉ መሰላችሁ? ይቅርታ አድርጉልኝ። በጣም ይገርማል። በጣም ነው የሚገርመው። በጣም ይገርማል። እግዚአብሔር ብቻ ይሁነን። በጣም ከባድ ነው። በዚህ ጉዳይ ላይ አንድ አርቲክል እንትን አልኩና አነበብኩና ብዙም ሳይትራክ ሆነ ወደ ሌላ እንዳልሄድ ግን ልንገራችሁ እንደው የኮከብ ጥሪ የሚባል መጽሐፍ በዓሉ ግርማ የጻፈው መጽሐፍ አለ ታውቁታላችሁ። እና አይ ቲንክ ዶክተር አረጋዊን መሰለኝ ቆርጦ አውጥቶት አነበብኩት። በዓሉ ግርማ ባይ ዘ ዌይ እኔ ከዘላለም በዓሉ ጋር ጓደኛዬ ነው። የበዓሉ ግርማ ልጅ ማለት ነው። አሜሪካ ነው ያለው። ዘላለሜም በአጋጣሚ የምታይ ከሆነ ደውልልኝ እና በጣም እሱንም እናቱንም ወይዘሮ ምስራቅን አውቃለሁና በጣም የማከብረው ሰው ነው በዓሉ ግርማ። ለማንኛውም ታዲያ የሚገርማችሁ ነገር የኮከብ ጥሪ ላይ የተነገረውን ነገር እንትን ብሎ ማለት ነው ስለ አሁን በተለይ ወደፊት ስለሚሉት ኢትዮጵያኖች ይመስለኛል ኮከብ ጥሪ ላይ የተናገረው ምን አይነት በቃ ራስ ወዳድ የሆነ ኢትዮጵያዊ እንደሚመጣ እንዳለም በዛን ጊዜ ማለት ነው ኮከብ ጥሪ በተጻፈበት ጊዜ እንትን በሚልበት ጊዜ በጣም እውነትም ነው። በጣም የሚያሳቅቅ ነው፣ የሚያሳፍርም ነው። እግዚአብሔር እውነት ሰዎች ያደርገን። እውነት በጣም ብዙ አንዳንድ ጊዜ ከነ ብዙ ችግራችን ነው ነው እውነት የምንኖረው እና ዝም ብለን ብቻ እንትን ብለን ከውጭ ስንታይ ይሄ እንደንትን ያስቀመጥነው ማንነት አለ ሁላችንን ምንም ጨምሮ ነው።
ጭምብል ለብሰን ነው የሚለው እንግዲህ ባህሉ ግርማ ሲናገረው ጭምብላችንን አድርገን በህዝብ ግንኙነት በሶሻል ሚዲያውን ስንታይ በጭምብል ነው ያለነው እና ጭምብላችንን ካወለቀን ምናልባት እናስፈራ ይሆን አይታወቅም ብሎ አስቀምጦታል እና በጣም ይገርማል አስቀምጥላችኋለሁ እንትን ላይ ቴሌግራም ላይ ጥቅሱን እና እውነት አሁን እንኳን እባካችሁ ይሄ ሁሉ መከራ እኮ አለመገነም ማለት የመጣብንና ሰው እንውን ብዙ ወሰለብኝ ልጅ ለማንኛውም እንሂድ እስኪ ታዲያ ወንድማችን እንግዲህ ይሄ ነው ያሳሰው ነገ ፓተንት ይሆናል ምንድነው ነገ ምን ሆነው ብሎ አስቀምጧል እንደምታዩት ከዛ ከታች የጻፈውን ሁሉን ነገር አንብቡትና ከዚህ ጋር በተያያዘ ነው ታዲያ እንግዲህ አሁን አይፒኤስ ፉድ ከሚቃወሙት ነገሮች አንዱ ወንድማችን አባል የሆነበት ድርጅት ማለት ነው ፌክ ሚትን የነ ቢል ጌትስ የሚያመርቱትን ፌክ ሚትም ሁሉ ፌክ የሆነውን ስጋም ሁሉ ይቃወማሉና እዚህ ላይ የራሱን ስራ እየሰራ ነው ማለት ነው ወንድማችን አያችሁ አሁን ጤፍን በዚህ እንደዚህ አይነት እንቅስቃሴ በጣም እንትን እንግዲህ ንቃወም ያስፈልጋል ከዛ በተጓዳኝ ደግሞ ይህንን ወንድማችንን ደግሞ ማንሳት ግድ ይለናል ይሄኛውም ወንድማችን ደግሞ ስለ ላቭ ግራስ ጤፍን ላቭ ግራስ ብሎ የኢትዮጵያ ገበሬዎች ዛሬ እንግዲህ አሁን ጤፍ ወጥቶ ኦልሞስት የጀርመን ጤፍ የምናምን ጤፍ እየተባለ እዚህም ሀገር አለ እንግሊዝ ሀገር ይሸጣል አንድ የኢትዮጵያ ጤፍ የለም በቃ የኢትዮጵያ ጤፍ ተባለ የለም አይሸጥም በየሱፐርማርኬቱ የጀርመን ጤፍ የምናምን ጤፍ የምናምን የእንግሊዝ ጤፍም እንግዲህ ይኖርናል ጀርመን ላይ ያደረጉ የሚሸጡት ማለት ነው የኢትዮጵያ ገበሬዎች የኛ ገበሬዎች የኛ ነው እንግዲህ ጤፍ የኛ ነው ብለው እንኳን ጥቅም እንዳያገኙ ማለት ነው ስለተደረገ ይሄ ወንድማችን እሱን እየተከራከረ ነው combating biopiracy ነው የሚለው Ethiopian entrepreneur revives ጤፍ farming for ancestral heritage የኢትዮጵያዊ ነው ኢትዮጵያን ገበሬዎች ጤፉ በተሸጠ ቁጥር ሌሎቹ መጀመሪያ ነገር አንደኛ ነገር ዝም ብሎ ማዳቀልና የራሳቸው ማድረግ አይፈቀድላቸው ሌሎች ነገሮች በቡናውም ላይ በሌላውም ምርት ላይ እንደማይደረግ እንደዚህ መደረግ አለበት ብሎ የሚከራከር ወንድማችን መንግስት ይረዳዋል አይረዳውም እሱ ሌላ ሆኖ ማለት ነው ዮናስ አለሙ ይባላል and his battle against biopiracy ጤፍ was becoming more popular in UK supermarkets በእንግሊዝ ሀገር ጤፍ አሁን ፖፑላር ነው እንግዲህ ይሸጣል በየሱፐርማርኬቱ ታሽጉ በትንሽ ውድ ነውም ደግሞ but not a single kilogram of it was coming from Ethiopia ከኢትዮጵያ ግን የሚመጣ የለም አንድ ኪሎግራም እንኳን it was actually grown in America South Africa Spain and Australia የኛ ነው ግን ኦሪጂናሊ ጤፍ አያችሁ የኢትዮጵያ እኛ በዚህ መጠቀም መቻል ነበረብን ይሄ ባዮፓይሬሲ ነው This phenomena is also known as biopiracy, an underexplored concept that lawyer Patrick Agejo, specialized in private law and biopiracy, describes as the exploitation and commercialization of biological resources without compensation. Compensation የኢትዮጵያ ገበሬዎች ሊሰጣቸው ይችላል to original owner of those plants. ስለዚህ ይህንን እንግዲህ እንቅስቃሴ ወንድማችን አድርጓል ሊመሰገን ያስፈልጓል ታዲያ ይሄንን ብለን ማለት ነው ይሄ ደግሞ በዚህ ዓመት የወጣ አርቲክል ነው አያችሁ አካሄዳቸውን በምግባችን ላይ ነው የመጡት በቃ ምግባችንን እንዴት አድርገው ማለት ነው የኦርጋኒክ የሆነውን አጥፍተው ማለት ነው አጥፍተው የነሱን ዘረመላ አስፋፍተው እኛ የኢትዮጵያ ገበሬዎች ኢትዮጵያኖች ነገ ዘር ከነሱ ልናመጣ ማለት ነው ፓተንትን የሆነውን እነሱ ነገ ዘር አልሸጥም ቢሉ ኦርጋኒኩን ማምጣት በማንችልበት ሁኔታ እንድንወድቅ ማለት ነው ምክንያቱም መሬታችን ሱሰኛ ሆኗል ለማዳበሪያውም የነሱ ነው ኦርጋኒክ የሆነ ማዳበሪያ ለፕላኔቱ ጥሩ አይደለም ተብሏል በቃ እንደዚህ አይነት ነገር ነው እየተሰራልብን ያለው ለዚህ ነው መንቃት ያለብን ምግባችንን ከተቆጣጠሩ ምንድነው የምንሆነው ነገር ህዝባችን ባለበት ድህነት ላይ ማለት ነው on top of that ታዲያ ይሄ በጃንዋሪ 26 2024 የወጣ አርቲክል በካሎራን አንድረስ የተጻፈው ደግሞ በጣም የሚገርም ነው እንግዲህ አሁን ወደ አምጥተውታል ማለት ነው እንግዲህ አፍሪካን ጤፍ in the spotlight as researchers modify corpus to fight hunger እንግዲህ ረሃብን ለማጥፋት ታፈር የሆነ ጤፍ አመረትንላችሁ ብለው አሜሪካኖቹ ምን ያውቃሉ ከዚህም ጋር ጭምር ነው ጤፍን እንግዲህ በዚህ አይነት መንገድ እንትን አድርገውታል ማለት ነው ታፈር ጤፍ አያችሁ ኦሪጂናሉ ጤፍ
ወጥ እንትን እያለ በዘረመል ማለት ነው እንግዲህ ተመልከቱ this is where we are ማን ነው ግን ይሄንን የሚያደርገው ስንል ማንንም አይደለም ከቢል ጌትስ ውጭ The Bill and Melinda Gates Foundation and other groups are funding research into new teff varieties while plans to develop new strains of tubers such as cassava ላይ ሁሉ ነው የሚያደርጉት ስለ ካሳቫ ባለፈው አሳይቻችኋለሁ በቆሎንም ካሳቫ የሚበላውንም ሁሉንም ማለት ነው ምግቡን ለመቆጣጠር ያለምን ምግብ በቃ ዘረመል ያደርጉትና በላብራቶሪ ወስደው እነሱ ላብራቶሪ ማለት ነው ከዛ ፓተንት ይወስዳሉ አሁን የኢትዮጵያ ጤፍ ከትንሽ ጊዜ በኋላ በዚህ ጉዳይ ላይ አክቹሊ ወንድማችን መምህራችን በመጠኑም ባለፈው ሄዶበታል መምህር ፋንታውን ዋቄ እኔ ይሄኛውን ደግሞ ኤክስቴንድድ አድርጌዋለሁ በቃ ጤፍን ልናጣ ነው እንችላለን ቅርብ ጊዜ ብሎ ተናግሮ ነበር እውነት ነው ከትንሽ ጊዜ በኋላ በተለይ ይሄ መንግስት ባለበት ሁኔታ ማለት ነው የሚሆነው ነገር ምንድነው ጤፍን ኦርጋኒክ የሆነውን ያጠፉብንና ባይዘዌ ባለፈው አሳይቻችኋለሁ አይ ቲንክ አስቀምጡልኛ አይዲያ ሩም ላይ አይ ቲንክ ኢት ኢዝ ጄኔቫ ነው መስለኛል ጄኔቫ ትልቅ ቮልት ሰርተው የሲድ የዓለም ኦርጋኒክ የሆነውን ዘር በሙሉ ማለት ነው የጤፍ የበቆሉ የምናም የሁሉም የአበባው የአትክልቱ የሁሉም ዘር ማለት ነው ኦርጋኒክ የሆነውን ቮልት ሰርተው ማለት ትልቅ ማስቀመጫ ሰርተው ኦርጋኒኩን እነሱ ያስቀምጣሉ አየ አስቀምጠዋል ከዛስ ሚሽናቸው ምንድነው ኦርጋኒክ የሆነውን ተፈጥሯዊ የሆነውን በዘረመል ለመተካት ለምን እንደሚያደርጉ ታውቃለህ አንተን ዘረመል አብልተው ከገደሉ በኋላ በሽተኛ ካደረጉ በኋላ እነሱ ኦርጋኒኩን ይበላሉ ማለት ነው ከዛ ይቆጣጠረዋል እነሱ ጤናማ ይሆናሉ አንተ በሽታ ትሆናለህ ትሞታለህ እሱ ብቻ ሳይሆን በምግብ እንመጣበታል በምግብን ተቆጣጠረ ማለት ነው ልክ እንደ መሳሪያ ነው እንደ ዌፐን ነው ይሄ ፕሮጀክታቸው ነው አያችሁ ፕሮጀክታቸው ነው ማንበርከክ ጠበጠኔ ሃንገርን ጠኔን ግሎባላይዜሽን ያደርጋል ግሎባላይዝ ያደርጉታል ለዚህ ነው ስለዚህ ቢል ጌትስ እንግዲህ እንደምታዩት ኢንቨስት አድርጎ ገንዘቡን ማለት ነው ይህንን የሚያውቅ መሪ ቢኖር ኖሮ ማለት ነው እርሻ ውስጥ አስቁሞ እንደዚህ እንትን ባላለ ነበር በጣም ነው የሚያሳዝነው በጣም እና ምንም መደረግ ይችላል ምንም መደረግ አይችልም እና ቢል ጌትስ ነው እንግዲህ ይሄንን እያደረገ ያለው ስለዚህ አሁን ቅርብ ጊዜ በኋላ በኢትዮጵያ ምንም እንትን አይኖርም ማለት ነው እንግዲህ ኦርጋኒክ የሆነ ምርቶች አይኖሩም ማለት ነው በምግባችንም እያሳሰረን ነው ማለት ነው መንግስት ተመልከቱ በተመሳሳይ እነኝን የመሰሉ ወንድሞች አሳይቻችሁ ለኢትዮጵያ ስንጣቸውን እንትገትረው የሚገት እንትን የሚሉ የሚታገሉ ድምጻቸው ግን ብዙ ሰው ጋር ያልደረሰ ወንድሞች ባሉን ሰዓት ማለት ነው ደግሞ ሆዳ አምላኩ የሆኑ ባለፈው በአዲስ አበባ በቃ ጾታ የሌለው ሬስቶራንት ከፈትኩ ብሎ እንትን ያለው እንደዚህ አይነት ደግሞ እንደ ማርቀስ ደግሞ ማን ነው ማርቀስ ማን ነው ሳሙኤልሰን ነው ሳሙኤልሰን ምናምን ሲባል ወደ ጃፓን ነው ሳሙኤልሰን ማርቀስ ማርቆስ ማርቆስ ነው ምንድነው እንግዲህ ማርቆስ ሳሙኤልሰን ሳሙኤል ማርቆስ ሳሙኤል ብለን እሱ እንግዲህ ደግሞ እንግዲህ በኒውዮርክ በተደረገው ባለፈው ጎል ኪፐርስ የተባሉት የለም የነ ቢል ጌትስ እዛ ላይ ቢል ጌትስ ፋውንዴሽን ያቅበታል እንደማን መጥራት እንደሆነ ታርጌቱኝ ያለና ስለዚህ በሱ አጀንዳ ኢትዮጵያውያኑ የሆኑ የነሱን አጀንዳ የሚያራምዱ ወጥተው ሲናገሩለት ኢትዮጵያውያኑ ይሸወዳሉ ደግሞ በብዛትም ብዙ ሰው ተሸውዷል እና እሱ ወጥቶ ያው በምታዩት ሁኔታ አይ ጉድ ተመልከቱ እንዴት እንደሚሆን አያችሁ በስመ አብ ቢል ጌትስ በተናገረበት ስቴጅ ላይ ከሱ ተከትዬ መናገር የራሱ በስመ አብ ነርቨስ ሊሆን ይገባኛል የዚህ ነው ያለው አሁን ወደ አምልኮ ሄዷል እንደዚህ ነው በቃ ይታያችሁ ቢል ጌትስ እንግዲህ ማን እንደሆነ አሁን ያለ በጣም ብዙ ምሁሮች በሚናገሩበት ልታፍር ይገባል እንኳን ቢል ጌትስ የተናገረበት ላይ ወጥተህ ስለተናገር በቃ I'm not going to be nervous now I'm never be nervous again ምናምን እንደዚህ ነው በቃ እንደዚህ አይነት ሰዎች አሉና ለዚህ ነው ቢል ጌትስ ከሰስተነብል ዴቨሎፕመንት ከ17 ጎሎቹ አንዱ ይሄ በቃ የጾታን ጉዳይ በልጆች ማስተማር ነው
ስለዚህ ነው አለ አይደለም በቃ ወንድ ነኝ ሂ ሺ ሚ ምናምን እየተባለ መጥራት እንደፈለገ ዘይ ምናምን አይደለ አሁን እንግዲህ የሚባለው ጾታ አንተ አንቺ መባል አይቻልም እያሉ ነው ስለዚህ እንደዚህ አይነት አስተሳሰብ ውስጥ ያለ ሰው ስለሆነ ያው ለዛ ነው ኢትዮጵያ ማምጥቶ እንግዲህ በሱ በሬስቶራንት እንትኑ ስራው ደግሞ አዲስ አበባ አምጥቶ መስራቱ የነሱን ስለሚያራምድ ነው በጣም ያሳዝናል ታዲያ ምግብን እንደ ዌፐን አድርገን ስንነጋገር በጣም ይገርማል ኪሲንጀር እንግዲህ ሪፖርት ማብሮ ከዚሁ ጋር ነው የሚሄደው በ1974 ከዚህ በፊት ማሳይቻቸዋለሁ ኤንኤስኤም 200 ሪፖርት ወይም ዘ ኪሲንጀር ሪፖርት እየተባለ የሚታወቀው ቃል በቃል የተወሰደ ነው ከሪፖርቱ አሁን እንግዲህ ይፋ ተደርጓል እነ ማርቆስ አያነቡም ይህንን ቢያነቡም ወደ አምላካቸው የኢትዮጵያ ህዝብ ለምን ድብና አይልም ምንም ችግር የለበትም እሱ ከድሃ ቤተሰብ ነው የመጣሁት እናቴ ያንን ሁሉ ኪሎ ሜትር መንገድ ሄዳ በቱበርኩሎስስ በቃ እንዳንሞትባት እኔና እህቴ ከዛ በኋላ አሰረፈችን ከዛ በኋላ በቃ ወደ ፈረንጅ ሀገር ወሰዱኝ በእርዳታ ድርጅት አደጉ አሁን ከዛ ምግብ እርቦኝ ስለነበር ስለ ምግብ ከዛን ጊዜ ጀምሮ ስለ ምግብ ነው የማስበው ሰውነቴ ራሱ የከሳ እዚህ ላይ ያለው ንግግር በጣም የከሳ በመሆኑ ምክንያት ፈረንጅ ሀገር መጥቼ ነው ተመጣጣኝ ምግብ በልቼ የተጠገንኩት ከዛ በኋላ ሰው ሁሉ መጠገን እፈልጋለሁ ይላል እዚህ ላይ እኔ ላሰማችሁም ስላልፈለግኩ ነው ስለዚህ እኔን ተመሳሳይ የሆኑ በቃ እንደዚህ አንደር ማልኒትሪሽን እንዲሆኑ ኢትዮጵያኖች እንደዚህ ኢትዮጵያ ደግሞ የጠኒ ሀገር ብቻ ነች ስለዚህ ቢልጌትስ ደረሰላት ሰማፕስ ታደረጉት ይሄ ነው ቢልጌት ደረሰላትና እልል ይገባል ነው በቃ አቤት ኢትዮጵያዊ በጣም ያሳዝናል ግን ታዲያ አሁን እስኪ እንደው ያነበበ ሰው ነው አይደል እንዴ ስለ ኩኪንግ ብቻ አይደለም የሚያነበው ስለ ኪሲንጀር ኤንኤስኤም 200 አላነበበም እንዴ ማርቆስ ያነበበው ምንድን ነው የሚለው ተመልከቱ ምን እንደሚል similarly concludes that the United States was threatened by population growth in the former colonial sector የአፍሪካ ህዝብ ቁጥሩ እየበዛ በሚሄዱ ምክንያት አሜሪካ ስጋት ገጠማት ለድገታችን ማነቁ ነው በማደግ ላይ ያሉ ሀገሮች ቁጥር ሲበዛ እንደ ኢትዮጵያ ማለት የኢትዮጵያ ህዝብ ቁጥሩ ሲጨምር አሜሪካን ያስፈራታል it paid special attention to 13 key countries ኢትዮጵያ ብቻ አይደለም 13 አገሮችን ጥናቱ ማለት ነው ተኮር አደረገ ከዛን ጊዜ ጀምሮ ከ1974 ጀምሮ በዚህ ፕላን ነው የሚንቀሳቀሱት 13 አገሮችን ቁጥራቸውን የነኝን ሰዎች እንዳይዋለዱ ማድረግ አለብን የነኛ ሀገሮች እንዳይዋለዱ መደረግ አለበት ያለውን ቁጥር እንዲቀነስ መደረግ አለበት ብሎ ሄንሪ ኪሲንጀር አሁን ሞቷል ቅርብ ጊዜ ኤንኤስኤም 200 ላይ ያለውን ነው ማነብላችሁ እነኛ ሀገሮች እነማን ናቸው ኢንዲያ ባንግላዴሽ ፓኪስታን ኢንዶኔዥያ ታይላንድ ፊሊፒንስ ተርኪ ናይጄሪያ ኢጂፕት ኢትዮጵያ ሜክሲኮ ብራዚል ኮሎምቢያ እነኚህ እንዲዋለዱ አይፈልግም እንዲባዙ አይፈልግም ምግብን አዘ ዌፐን ይላል ከዛ ደግሞ ወደታች ወረዱት እናንተ ሙሉ አንቡ ከዛስ እዛው አርቲክል ላይ ፉድ አዘ ዌፐን ምግብን እንደ ጦር መሳሪያ የሚጨርሱበትን ፕላን ነው ለዚህ ነው ዘረመሉን የምንቃወመው there were several measures that Kissinger advocated to deal with this alleged threat የህዝቡ መጨመር በእነኛ ሀገሮች በጣም ትልቅ አደጋ ነው ብሎ ያለውን ኪሲንጀር መፍትሄው ምንድነው most prominently birth control በቃ የጽንስ ማስወረድ በጣም ስፖንሰር ተደርጎ በእነኛ ሀገሮች እንዲቀጥል ጳውሎስ ሆስፒታል እንግዲህ ይሄን ነው የሚሰራው ለዚህ ነው ምቹ ክሊኒክ ብለው ዛሬ ህፃናቶች እንደፈለጉ በቃ ወጣቶች እንዲያስወርዱ በቃ ይሄን እየተገፋፋ ማለት ነው የሚደረገው ለዚህ ነው አቦርሽን ሴንተሮች በብዛት የበዙት ለዚህ ነው and related population reduction program he also warned that population growth rates are likely to increase appreciably before they begin to decline even such measure were adopted even ምግቡ ብቻ አይደለም አቦርሽንንም ጎን ለጎን ማለት ነው አሁን ከነኚህ ጋር ታዲያ አምጥቶ አሁን ይሄን ለኛ ሰው ብሎ እንትን ይናገራል ቢል ጌትስ የኢትዮጵያን ምግብ ዘረመል ለማድረግ ጤፍ ስቴብል ምግብ መሆኑን ስለሚያውቅ ማለት ነው ዋንኛው ምግባችን ስለሆነ ስለሚያውቅ እንዲህ በሚደረግበት ጊዜ እንደዋረ እንዴት ምን አይነት ሰዎች ናቸው እነኚህ ግን እነኚህን ኢትዮጵያኖች ለማለት ሁሉ በጣም ይሰቀኛል ለዚህ ነው አሁን በቃ ሰስተኔብል ዴቨሎፕመንት ምናምን ትምህርት ቤት ለባዊ ትምህርት ቤት በቃ የቢል ጌትስ የዩናይትድ ኔሽን 17 ሰስተኔብል ዴቨሎፕመንት ጎል ብሎ ልጆችን በዚህ ለመቅረጽ መንቀሳቀስ በጣም ነው የሚያሳፍረው ይሄንን እንግዲህ ያነበቡ ሰዎች ማለት ነው
ታዲያ የኛዎቹ ባይናገሩ በዚህ ጉዳይ ላይ ግን የሚናገሩ እስካሁን ድረስ ብዙ ሰዎች አሉ። ከነኛ ውስጥ አንዱ ማለት ነው ማይክል ሾዶቭስኪ ነው። ማይክል ሾዶቭስኪ መጽሐፍ ጽፏል ዘ ግሎባላይዜሽን ኦፍ ፖቨርቲ። እኔ ፖቨርቲ የሚለውን ሃንገር አልኩት፣ ያው ተመሳሳይ ነው። ግሎባላይዜሽን ፖቨርቲ አንብቡት። እንትኑንም ዛሬ ቪዲዮን አሰማችኋል። in this new and expanded edition of ቾዶቭስኪ ኢንተርናሽናል ቤስትሰለር እንዴት አድርገው እንደሚጨርሱ ማለት ነው። እንዴት IMF ወርልድ ባንክ አገሮቹ እንዴት ጠኔ ውስጥ እንዲቀመጡ፣ እንዴት በምግብ እንደሚገደሉ፣ ከድህነት እንዳይወጡ የሚደረግበትን ማለት ነው ይነግረናል ራሱ። ከዚህ ውስጥ አብሮ ማለት ነው ቾዶቭስኪ የሚናገረው እዚሁ መጽሐፍ ላይ ሞንሳንቶ ዘረመል የሚያደርገው ማለት ነው። አሁን ሞንሳንቶ እንግዲህ ኢትዮጵያ ውስጥ የኢትዮጵያ ዘሮች ላይ እየሰራ ነው። and the biotech conglomerates sowing the seeds of famine in ኢትዮጵያ በኢትዮጵያ ላይ የረሃብን ዘር እየዘሩ ነው። የረሃብን ዘር እየዘሩ ነው። ማን ያለው? ማይክል ቾዶቭስኪ ሜይ 23 2014 የረሃብን ዘር ከኢትዮጵያ ረሃብ እንዳይጠፋ የሚያደርጉት እነ ሞንሳንቶ እነ ባዮቴክ ኮንግሎሜሬትስ ከነሱ ጋር አብረው የሚሰሩት ናቸው። አያችሁ እስኪ ይንገረን እስኪ ፕሮፌሰር ማይክል ቾዶቭስኪ እስኪ ይንገረን። What is now happening is that governments have been indebted up to their ears. They're paying out compensation to companies which have been affected. In some cases, it's generous bailouts. In other cases, it's part of a social safety net coming to the rescue of workers and small-scale enterprises. And the next stage is the most serious. ምንድን ነው የሚለው? IMF ወርልድ ባንክ እነኝ ማለት ነው። መጀመሪያ ብድርህን እያበደሩ እንዳትወጣ ያደርጉና አለ። ይህ እንግዲህ ዘ ግሎባላይዜሽን ኦፍ ፖቨርቲን የጻፈው ማይክል ቾዶቭስኪ ነው የሚናገረው። እንዳትወጣ አድርጉና ኢትዮጵያን አሁን ያዋት እንግዲህ አሁን የገባንበትን ነገሩ ይሁ መከራችንን እነ ቢል ጌትስ መጥቶ ጤዛ ምርቱ እንግዲህ እርሻው መካከል ሲቆሙ ይሁ ባይነሊ ናችሁ። ከዛ ቾዶቭስኪ የሚናገረውን ስሙ። ከዛ ይሄ ሁሉ ብድር የማይወጡበት ደረጃ ካደረሷቸው በኋላ ሀገሮችን ይለናል። ከዛ በኋላ ምንድን ነው? Debt crisis in world history. How will the governments around the world continue to govern, finance social programs and so on? It will ultimately be through a gigantic global debt operation. ስለዚህ በምንድን ነው በዕዳ ሀገሮች እንዲያዙ ይደረጋሉ። ከዛ በኋላ ያንን ዕዳ እንዳይከፍሉ ስትራክቸራል አድጀስትመንት ፖሊሲ ያመጡላቸውና ይህንን በዚህ መንገድ ነው እንድከፍለ የምንፈልገው፣ ይህን ካደረክ ይህንን አንሰጥም፣ ይህንን በሚል አይነት ያስሯቸውና ከዛ በኋላ implemented both in the so-called developed countries, Italy, France, United States, Canada, and in the developing countries where will be more the international financial institutions, the World Bank, the IMF, the regional development banks. And the next stage is ultimately the confiscation of the state. The confiscation of the state. ከዛ በመጨረሻ ሀገሪቷን ይወስዷቸዋል መክፈል አትችልም ብለው ማለት ነው። ለዚህ ነው ኔቸር ፎር ዴፕት ፎር ኔቸር ስዋፕ የሚመጣው ለዚህ ነው። በዳ ኤልሳልቫዶር ላይ እንዳደረጉት ያደርጉላቸዋል። ሌላ መረጃ ሌላ ኤቪደንስ ማይክል ቾዶቭስኪ ራሱ ይናገረዋል። መንቃቱን እግዚአብሔር ይስጠን። The state will be privatized. The state እንግዲህ ሀገር ነው፣ መንግስት ነው። be privatized እና IMF እና ወርልድ ባንክ እና ቢል ጌትስ ፋውንዴሽን ያዙበታል። በቃ አለቀ። አሁን ካልነቃን መቼ ነው ጎበዝ የምናውቀው? ምሁሩ ምን የሆነ ነው ዝም ያለው ኢትዮጵያ ውስጥ ያለው? እንዴ በጣም እኮ የሚገርም ነው። እንዴት ነው የማይናገረው? All the programs will be under the helm of the creditors. በቃ
ከዛ መንግስታቱ ያገሪቱ ሪሶርሱ ሀብቱ ጤፉ ሁሉ ነገር ማለት ነው ባበዳሪዎቹ እጅ ይወድቃል creditors እጅ ይወድቃል the hand of creditors ተመልከቱ privatization of anything that can be privatized cities land public buildings ለዚህ ነው አሁን cities land ሁሉ በእነሱ ይሸጣል አሁን የኮሪዶር ልማት ምናምን የኛ ይመሰለ ለነሱ እኮ ነው this is what is happening cities land እየተሸጠ ነው ይሸጣል cities land ይሸጣል ስሙት ካልሰሙት ትንሽ ለመለስላችሁና ስሙት ስላቋረጥኩት the privatization of anything that can be privatized cities land public buildings public building and in other words we are living a very important evolution because the state as we know it will no longer exist it will be run by private banking interests who will and they're already doing that appoint their governments or their ስለዚህ ከዛ የራሳቸው መንግስት ያስቀምጣሉ እሺ የሚላቸው አሁን ይሄ የተቀመጠው ለዛ ነው የራሳቸው የሚሆነው መንግስት ያስቀምጣሉ ከዛ በኋላ በቃ እነሱ ከጀርባው ነው ይግጣሉ እያለ ነው ስሙ politicians they're corrupt politicians and essentially they will take over the whole political landscape ከዛ they will take over the whole political በቃ በፓርላማው ላይ ሁሉ እነሱ ናቸው ድምጽ ሁሉ ነገር የሚያደርጉት እነሱ ናቸው አገሪቷ በቃ ኮሎናይዝ እንደተደረጉ ሀገሮች ነው የምትሆኑ እያለ ነው ማይክል ሾዶቭስኪ አሁን ወደዛ ይሄድና ይመስላችሁ ለዚህ ነው እኮ ህዝቡ ያለቅሳል ለሀገር ደግሞ የሆነ ሁሉ ጊዜ ለውጥ ማምጣት የሚችል የነበረው ሚድል ክላሱ ነው ሚድል ክላሱ ቦዱ ተይዟል በቃ ምንም የለውም ሌሎቻችን ደግሞ ማይረባው ነገር ላይ በቃ ተጠምደናል አገራችንን እንደምንጣፍ ከእግራችን ስር እያስወሰዱብን ነው እነኚህ ሰዎች ምን እናደርግማ መጮህ ነው ያለብን አሁን የምንዘፍንበት ጊዜ አይደለም አሁን የምንጮህበት ጊዜ ነው የፈለገ ነገር ይምጣብረ ሁሉም በየፊናው ይሄን ጉዳይ አንስቶ የሚናገርበት ጊዜ ነው that is happening in a number of countries so we have to implement a grassroots movement nationally and internationally በቃ እሱ ራሱ ነገረን ይሄንን ለማስቆም we have to start a grassroots movement ውስጥ ለውስጥ የሚሄድ ከህዝቡ የሚነሳ መንግስት መጠበቅ የለብም ከማን መጠበቅ የለብም ይሄንን የሚቃወም ኢንተርናሽናል እያንዳንዱ አገር ማለት ነው የዲያብሎስ ስርወ መንግስት በአገራችን ላይ ሳይደረግና እነኚህ የራሳቸውን በሁሉም ነገር ላይ እንደ ድር ሳይጥሉብን በፊት በቃ ይሄንን ነገር ግራስሩት ሙቭመንት እየተናበበ ሰው የሚያደርገው ማድረግ አለበት አለ እኔ ብቻ ማይክል ሾዶቭስኪም እየተናገረ ነው ስሙት to confront this diabolical project and to restore our national economies, our national institutions, and to deny the legitimacy of the debt project, and to investigate the elements of corruption which have led to this diabolical adventure, which is affecting humanity in its entirety. This is a war against humanity. This is a war against humanity. Implemented through complex economic instruments. በቃ ይሄ መደረግ አለበት ትንሽ ጊዜ ነው ያለን ይሄን እያንዳንዱ ቀን እያንዳንዱ ሳምንት እያንዳንዱ አመታት ካሉ ነው በጣም ወሳኝ ጊዜ ነው በቃ ለዚህ ነው እኮ ነጮቹ አሁን እኮ ለዚህ ነው ሪፎርም ሞባይል ፎን ሪፎርም ታክስ ሪፎርም ኤሌክትሪክ ሪፎርም ነዳጅ ሪፎርም ምናምን ሪፎርም እኮ የሚባለው እኮ ነው አሁን ለነጮቹ እያሳለፈ በእነሱ በስትራክቸራል አድጀስትመንት በተፈራረሙት መሰረት ማለት ነው በቃ በእጃቸው እያስገባላቸው ነው ሪፎርም ነገ ከእንቅልፋችን ስንነሳ ባንኪንጉ በሙሉ በውጭ ነው የሚተዳደረው በቃ ሁሉን ነገር የሚቆጣጠሩትና መመሪያ ፖሊሲ የሚያወጡልን እንደሱ ናቸው ስለዚህ በቃ የተሰጠውን ፖሊሲ ዝም ብሎ በህዝብ ላይ ፖሊሲ ፎርስ የሚያደርግ ይሆናል ማለት ነው መንግስት በቃ ድርሻው የነሱን ፖሊሲ በህዝቡ ላይ የሚያስተገብር ቢሚሊዮን የሚቀጣ ይሆናል ማለት ነው ለሱ ደግሞ ለማድረግ ደግሞ ይሄው ካሜራ ሰጥተውታል መደብደቢያ ዱላ ሰልፍ መበተኛ ምናምን ይሰጣል ከዛ በኋላ በቃ ነቢል ጌትስ ከኋላ እየሳቁ ማለት ነው የቅድሙን አይነት ወዳም ምናምን ስቴጅ ላይ ያወጡ እንደዛ እያደረጉ ከዛ በኋላ በቃ እንትን ይላል ማለት ነው እዚህ ስዋት ቢወንት እንደዚህ አይነት ኢትዮጵያ ነው እኛ እንዲኖረን የሚፈልገው
ታዲያ እንደው ባጭሩ እንደው ገረፍ አድርጌ ለሚል በጣም ባለማች አሁን እየመጣ ያለ ነገር ስላለ ነው። እንግዲህ ታስታውሳላችሁ ዩሮፒያን ዩኒየን ከዚህ በፊት ጠኔ እያመጡ ነው። ስለዚህ ከብቶች ለፕላኔት ለክላይሜት ቼንጅ የጋማ ምንድነው እንግዲህ በሬ ላም ምናምን በዶሮ ምናምን ለክላይሜት ጥሩ አይደሉም እያሉ ነው። በዚህ ምክንያት በአየርላንድ ታስታውሳላችሁ አሳይቻችኋለሁ። አየርላንድ ዲፓርትመንት ኦፍ አግሪካልቸር ሃዝ ፕሮፖዝድ ቱ ኪል 200,000 ከብቶችን ገድሏል። ያው የዛኔ ፕሪንስ ቻርልስ እንዳስደረገ። ይሄ ደግሞ እንግዲህ የኢሮፒያን ፓርላመንት በግፊት ነው። ይሄ አሁን ግሎባል ዓለም አቀፍ እንዲሆን እየተደረገ ነው። እንግዲህ ኢትዮጵያ ደግሞ ያላት ደግሞ አንደኛ ከሀብቶቹ አንዷ ከብቶች ናቸው። ስለዚህ ቢል ጌትስ ደግሞ አይስማማውም። ነገ ትንሽ ጊዜ ተመልከቱ። ኢትዮጵያም አሁን እንግዲህ ስትራክቸራል አድጀስትመንቱ ላይ ይህንን የጋማ ከብት እንትንንም የበሬዎቹንም ጥማድ በሬዎቹንም ምናምን ዶሮ እርባታንም ምናምን የሚደግፍ ፕሮጀክቶች የነበሩትን ማለት ነው ወደኋላ በማድረግ ማለት ነው የላቦራቶሪ ስጋ ወደ መብላት ምናምን የሚኬድበትን ቅቤም ራሱ እነ ቢል ጌትስ የሰሩ አይደለ በላቦራቶሪ እሱን እንትን ወደ ማለት እና እነኚህ እኮ ተመጣ ከዛኛው የምታገኘውን እኛ በላቦራቶሪ ንጥረ ነገሩን እኮ ያለው እኮ ነው የምናደርግልህ እያሉ ማለት ነው ወደ ማድረግ ይሄዳሉ። ይህን እንግዲህ ዓለም አቀፍ ነው። የእኛ መንግስት ደግሞ ይህንን ለማድረግ ምንም ችግር የለበትም። ግን በውጭው እየሄደበት አሁን በአሜሪካ በእንግሊዝ እየተደረገ ያለው ቅርብ ጊዜ ገበሬዎች በነቂስ ወጥተው ብዙ ምሁሮች እየተቃወሙ ያለው ነገር ነው። ወደ እኛ ሀገር ግን ችግር የለባቸውም። ይኸውን ካለፈው በቀጠለ በ24 ሰፕቴምበር እንግዲህ ከአሁን ወርም አልሞላውም ገና ማንዳቶሪ በርድ ሬጅስትሬሽን ዶሮ አንድም ዶሮ ብትኖር ማስመዝገብ አለብህ ብለው እንቅስቃሴ ማድረጋቸውን ባለፈው አሳይቻለሁ። በእንግሊዝ ሀገር ይሄም ወደ አሜሪካም ሄዷል። ናይስ ይባላል። ናይስ ኢኒሼቲቭ ነው። ማስመዝገብ ብቻ ሳይሆን ቺፕ እንዲያደርጉ ዶሮቹ በፊት ከብቶቹ በሚሆኑበት ጊዜ ከብቶች በሬም ላም ምናምን የአቶ ገሌ ንብረት ነው ብራንዲንግ ይባላል። የአቶ ገሌ ንብረት ነው ለማለት በፊት ይተኩሷቸው ነበር ገላቸውን በሬዎቹን ምናምን ፈረሶቹን። ከዛ ደግሞ ጆሮ ላይ ብራንድ ማድረግ እንደ ሎቲ እንደዚህ በመብሳት ማለት ነው ያደርጉ ነበረ። አሁን በዛው ብዙ ብራንድ የሚደረግ በዚህ በፋሽኑ ብራንድ የሚደረግ አበሻ ሁሉ እያየው ነው። አፍንጫው ላይ ሁሉ ብራንድ የሚያደርግ ባይዘው አፍንጫ ላይ ብራንድ የሚያደርጉት በድሮ ጊዜ ፈረሶቹ ምናምን እንዳይሮጡባቸው ለማድረግ ነው። እና በፋሽኑ ሰበብ የእነንትና ባይዘው ፋሽን ነው ይገባቸዋል። እና አሁን የዚች ጆሮ ላይ እዚህ ጋር ማድረጉ ብቻ አልፎ አሁን አፍንጫም ራሱ ላይ እዚህ ጋር ብራንድ የሚደረግ ምላስ ላይ ብራንድ ማድረግ ጀምሯል። ኤኒዌይ ሳብጀክታችንን እንዳንስት እና ድሮ በሬዎቹ እንደዚህ ብራንድ ይደረግላቸው ነበር። የአቶ ገሌ በሬ ነው የአቶ ገሌ በሬ ለማለት። አሁን ግን ወደ ቺፕ ይደረግባቸው። ምክንያቱም ያኛው ልንከታተሉ አንችልም። አሁን ግን ቺፕ ከተቀበረላቸው እንስሳቶቹ በሙሉ ማለት ነው እንቅስቃሴያቸው ማየት እንችላለን። ምክንያቱም አሁን ብለው ምክንያት የሚሰጡት ያው እንግዲህ ወረርሽኝ ቢመጣ ወረርሽኝ ያለው እንስሳ እንግዲህ ምን በረት ውስጥ ካለ ምን ቺፕ ያስፈልገዋል? ጎበዝ በረት ውስጥ ያለው እንስሳ እዛው በረት ውስጥ እዛ ነው ያለው። አይጓዝ ወደ ሌላ ሀገር ከበረት ወጥቶ አይሄድ እና መከታተል እንፈልጋለን ብለዋል። ዶሮዋንም ሁሏም እንግዲህ ቺፕ እንዲገባላት የተናገረው ናይስ እንግዲህ ማለት ናሽናል አኒማል አይደንቲፊኬሽን ሲስተም ነው። ይሄ በአሜሪካ በእንግሊዝ በአውሮፓ እየገፉት ያለ ነው። አዲስ እንትን ነው ኤሌክትሮኒክ አይደንቲፊኬሽን ማንዴት። ቀስ ብለው እንግዲህ ወደ ሰው ከመሄዳቸው በፊት ነው መሰለኝ ሲገፉበት የነበረ ነው። አሁን ግን በጣም ገፍተው እየመጡበት በመሆኑ ምክንያት እየተናገሩ ነው። አኒማል አይዲ ሪፈርስ ቱ ኪፒንግ ሪኮርድስ ኦን ኢንዲቪጁዋል ፋርምስ አኒማል ኦር ግሩፕስ ብለዋል። እንግዲህ ይህ እንግዲህ ምግቡን ከማጥፋት ጋር ስጋ ከዚኛው አቶ ገሌ ይህን ስጋ አትሽጥ ተብለ የለም እናንተ ለምንድን ነው ስጋ የሸጥከው የሚለውን ለመቆጣጠር ነው። አሁን ለዓለም ህዝብ ጤና ምናምን በማሰብ አይደለም። ምክንያቱም የዩናይትድ ኔሽን የተባበሩ መንግስታት እንደ ወርልድ ኢኮኖሚክ ፎረም ኦልሬዲ ከብቶች ለፕላኔት ጥሩ አይደለምና ግደሉ በሚሉበት ዝም ብሎ ምንም ባልታወቀ ምክንያት የዶሮ እርሻ ማርቢያ ቦታ ዝም ብሎ በሳት በየጊዜው በሚጋይበት እንቁላል ማምረቻ ቦታ እንደ በሳት ዝም ብሎ በሚጋይበት ዓላማው ምን እንደሆነ ከጀርባው ያው እንግዲህ ምንም ሮኬት ሳይንቲስት መሆን አያስፈልግም፣ ይገባናል። ታዲያ እንግዲህ ናሽናል አኒማል አይደንቲፊኬሽን ሲስተም ከሱ ብቻ ሳይሆን ለአንድ ዶሮ ማለት ነው አሁን ለምሳሌ ቺፕ ይደረግባት ቢባል ወላ አንድ በግ አስቡት በዶላር $1 እስከ $20
per each animal cost ያደርጋል የኢትዮጵያ ገበሬ እንዴት ነው $20 እንዴት ነው ለአንድ ቺፕ የሚከፍለው የማይሆን ነገር ነው አታምርት በቃ ቢሉት ይሻላል ከዛ ሚሊዮን ነው እና ይሄንን እንደ USDA እንግዲህ እነኝ እንኳን ሀብታሙ ሀገሮች ይችሉ ይሆናል ወደኛ ሀገር በሚመጣበት ጊዜ እንዴት እንደሆነ አይታወቅም ያው የሚቃወሙ ብዙ ገበሬዎች አሉ ናይስን የሚቃወሙ እስኪ እሱን አይተን እንመለስ ደግሞ livestock tracking ID goes way back in history. Started with branding animals out on open ranges. How do you know whose cow is whose? That's where branding originally came from, being able to sort, keep track of cattle, know when they got sold at market, who gets paid for this cow. Very practical, nitty-gritty issue as a farmer. So branding was replaced as time went on by these ear tags that cattle now wear. So if you've ever seen a cattle in a field, see it got this big ear tag with a number and whatnot. That was like the updated version of branding, ear tagging cattle. And back in the 1990s, the government, USDA, FISIS, some of these agencies, along with the rise of the big beef industry, which is very different than the actual farmers, they wanted an even newer version of cattle tagging. They wanted electronic animal tagging that would allow them to know the exact number and location of all livestock animals all the time. Wow. Like so many government programs, it's sold under the idea of safety. So ተውላችኋለሁ ቪዲዮውን የኛ የምንነጋገርበት ነገር ነው የሚያነሳው በጣም ይገርማል ታዲያ ከዚህ ጋራ በዚህኛው አርቲክል እንጨርሳለን በጣም የሚገርማችሁ ነገር ከዚህ ጋራ አብሮ እንግዲህ በሽታውን ስለበረድ ፍሉ ምናምን ያወሩ አይደል ያሉት አሁን ወደ ሰደን እንሰሶቹ የሚከተቡት ነገር ደግሞ የሚሰራ የሚያመርተው ቫክሲኔሽኑን የሚያመርተው ካምፓኒ አሁን ወደ ከሳይንቲስቶቹ ከኖርማል ላብራቶሪ ሰዎች ከኖርማል ዶክተሮቹ ከኖርማል ቬትሮኖቹ ወደ ሄዷል በሚገርም አሁን ሰሞኑን ነው ወደ ባርዳ የሚባል ወደ ሚሊተሪ ባዮሜዲካል አድቫንስመንት ሴንተር እሱ ገዝቷል ተቀብሏቸዋል ከጃቸው ማለት ነው ስለዚህ አሁን እነኚህ ዶሮዎች ከብቶች ምናምን ከትንሽ ጊዜ በኋላ እንግዲህ አሁን የሆነ በሽታ ወረርሽ መጣ በሚባልበት ጊዜ ዶክተሮቹ የሚሊተሪ ዶክተሮች ናቸው ባዮቴሮሪዝምን ሰው የሚጨርስ መሳሪያ የሚገድሉ ማለት ነው እሱን የሚያመርቱ ዶክተሮች እነሱ ሳይንቲስቶች ሆናሉ ተመልከቱ ባዮሜዲካል አድቫንስመንት ሪሰርች ኤንድ ዴቨሎፕመንት አውቶሪቲ ባርዳ ኢዝ US Department of Health and Human Services principally against bioterrorism including chemical biological radiological እና አሁን ታዲያ ምን ሊያደርግ ነው አሁን እንግዲህ የነኝ መድኃኒቶች የሚሰራው ዶክተር ማኩለገ ይነግረናል ስሙት በጣም የሚገርም ነውና አብሮ ከዚህ ጋር እንደው ላሳያችሁ ብዬ ነው I don't want you to be off track. I predict it's going to create a lot of constraints in the food supply. They're going to end up culling animals unnecessarily. እንግዲህ culling ማለት መግደል ማለት ነው ቀስ ብለው አሁን ይሄንን ያመጡበት አሁን እንግዲህ ባዮሎጂካል እንትን በሚመጣበት ጊዜ ብዙ ደግሞ ዩቲዩብ ደግሞ እንዳይናደድ አሁን እንሰሶቹንም የሆነ ወረርሽኝ መጥቷል ምናምን ብለው አሁን ከተባቱን እንሰሶቹን የሚሰጣቸው ይሄኛው የሚሊተሪ ካምፓኒ በሚሆንበት ጊዜ እነሱ ባዮቴሮሪዝም አንደኛ እነሱ የሰሩትን ዶሮና በግ ራሱ መብላት እንዴት ይሆናል ምን እንደሚጨምሩበት እኛ ምን እናውቃለን ከዛ በኋላስ አሁን እንግዲህ ዶክተሩ የሚናገረው ሊገድሏቸው ነው የሚለው ሊገድሏቸው ነው ከሊንግ ማለት በብዙ ቁጥር መግደል ማለት ነው እንስሳቶቹን ሊገድሉ ነው ጠኔ ሊያመጡበት ነው ዓለም ህዝብ ላይ ያለ ነው ስሙት አሁን አላቋርጠውም ከዚህ በኋላ ስሙት እናንተ ያው ስሙት It's going to create a lot of constraints in the food supply. They're going to end up culling animals unnecessarily, destroying chickens and cattle. They can just let them get through it, get natural immunity, but they don't want to do that. I predict they're going to mass vaccinate the animals, which the U.S. has refrained on because it makes it worse. And then even worse than that, mass vaccinating humans because there's a CSL vaccine developed with BARDA. Why is our military developing bird flu vaccines? But in fact, they have one, an antigen-based vaccine already pre-purchased and ready to go for Americans. And right behind it is self-replicating messenger RNA bird flu vaccines for humans. We're talking messenger RNA, Pete, on steroids. Pardon, America. Agree? ኦልሬዲ እነኝን ቫክሲኖች ራሳቸው አውትራይት አድርገው ወስደው ፓተንት አድርገው ይዟል ባርዳ ማለት ሊመጣ የሚያስቡት ነገር አለ ማለት ነው ከባድ ነው ወገኖች በዚሁ
የመጀመሪያውን መርሃ ግብራችንን ፈጸምን። እየተከታተላችሁ ያላችሁት ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እየወደዳችሁት ፕሮግራሙን ካለ ላይክ አድርጉልን፣ እያደረጋችሁ ነው፣ እናመሰግናለን። አይዲያ ሩሙን እንግዲህ ጥያቄያችሁን አስተያየታችሁን እያየው ነው። በዚሁ እንቀጥላለን ማለት ነው። በጣም ደስ የሚል ቆይታ እያደረግን ነው። እግዚአብሔር ይመስገን። እስኪ እንግዲህ እንዋጅ ዓለማችንን። በጣም የሚገርም ነው ያለንበት ሁኔታ። ይሄኛው ሁለተኛው መርሃ ግብራችን በጣም የሚገርም ነው። ከአሜሪካ የምትመለከቱኝ ይህን በጥሞና ልታዩ ይገባል። ምክንያቱም በተለይ ኢን ፓርቲኩለር እናንተን ይመለከታል። ይሄኛው አሜሪካኖቹ ምን ቢያውቁ ነው ይላል። ይሄኛው ተመልከቱ። እንግዲህ ይሄ እንግዲህ ሰሞኑን የወጣ ዘ ጋርዲያን አርቲክል የሚያስደነግጥ ቅጽ ይዞ ወጥቷል። Trump has repeatedly threatening to deploy the military inside major cities run by Democrats. እንግዲህ ዲሞክራቶች እንደምታውቁት የነ ካማላ ሃሪስ የነ ጆ ባይደን ግሩፕ ዲሞክራት ነው የሚባለው። ስለዚህ ምርጫ ላይ ከተቀመጥኩ እነኚህ ሰዎች ያሉበትን ሲቲዎች ላይ ሚሊተሪ ይለቃሉ ብሏል ትራምፕ ይለናል ዘ ጋርዲያን። አዎ ሲልም ነበረ። እንግዲህ አያችሁ፣ ለዚህ ነው እንግዲህ ሁለቱን ሳይድ እያጋጩ ነው የጨለማ ማህበረሰብ ከጀርባ ያሉት። ከዲሞክራትም ከሪፐብሊካንም ያለው ከጀርባ ያለው ሌላ አጀንዳ ያለው ነው። ሁለቱን ፓርቲዎች እያገጫጩ እነሱ የሚፈልጉትን አጀንዳ ወደፊት ያደርጋሉ። which is new world order የዳቢሎስን ስርወ መንግስት ወደፊት ማድረግ ነው። የዛዮኒስቶቹ አጀንዳ ደግሞ ያ ነው። የዛዮኒስቶቹ እስራኤሎቹ ዛዮኒስቶች አጀንዳ ይሄ ነው። ሁለቱን እያጋጩ የባንከሮቹም አጀንዳ ይሄ ነው ወደፊት የሚያደርጉት እና በጣም ይገርማል። እና በዚህ ጉዳይ ላይ ነው እንግዲህ የምናየው። ይሄ በጣም አሳሳቢ ነገር ነው። ምክንያቱም ዶናልድ ትራምፕ ከተመለሰ ወደ ስልጣኑ the White House after the former president has repeated threats that he would use presidential powers to seize controls of major urban centers. Trump has proposed deployment the military inside አሁን እንግዲህ በህዝቡ ላይ ነው። በህዝብ ላይ ሚሊተሪ እለቃለሁ፣ የዲሞክራት የተባለውን ስቴት እንትን አደርጋለሁ፣ እቆጣጠራለሁ፣ በህዝቡ ላይ ሚሊተሪ ልክ ከዚህ በፊት እንግዲህ ናሽናል ጋርድ በየትሬን ስቴሽኑ እንዳስቀመጡት ማለት ነው። የባይደን ያደረገ የነበረውን እሱ ደግሞ በደንብ ሊቀጥልበት ማለት ነው። እዚህ ጋር የሚጎዳው ግን ህዝቡ ነው። እነንትናማ እነ ካሜላ ወይም እነ ባይደን ካልተመረጡ ይለቃሉ። ግን ጨዋታው እሱ አይደለም። ይህንን ደግሞ አጀንዳ 47 ብሎታል እና he wants to bring it on ወደፊት። ታዲያ እዚሁ ጋዜጣ ላይ አርቲክሉን ሊንኩን አስቀምጥላችኋለሁ። በጣም የሚገርም ነው። if Trump wins the election this is what is at stake ይሄ ነው ሀፕን የሚያደርገው ብለዋል። senior officials nationwide are preparing to defend their communities from his threats ማለት ምንድን ነው? አሁን ውስጥ ለውስጥ ማለት ነው ሲቪል ዋር እየተቀሰቀሰ ነው። አሁን ትራምፕ ከተመረጠ አደጋ ያመጣብናል የሚሉ ዲሞክራቶች ማለት ነው ትራምፕን የማይደግፉ መሳሪያ ይዘው እንዲነሳሱ ቅስቀሳ እየተደረገ ነው ማለት ነው። አሜሪካ አደገኛ ታይም ላይ ነው ያለችው። ይህንን የሚፈልግ ደግሞ የጨለማ ማህበረሰብ ከዚሁ ከሚታየው ፒክቸር ጀርባ አለ። ይህንን ነው የምናየው ዛሬ። በጣም የሚገርም እንቅስቃሴ በአሜሪካ እየተደረገ ነው። ትራምፕ አጀንዳ 47 እስኪ ራሱ ይንገረን። ትራምፕ አጀንዳ 47 ይንገረን ራሱ። ኦኬ ትራምፕ Joe Biden and the defund the police Democrats have turned our once great cities into cesspools of bloodshed and crime. There's never been anything like it. Here's my plan to restore law and order in our cities and throughout our country, frankly. First, because police forces have been gutted by Democrats' war on police, I will sign a record investment in hiring, retention, and training for police officers nationwide. So important. This bill will also increase vital liability protections for officers because the Democrats want to take those protections away from our police because we want them to do their jobs. ስለዚህ እንግዲህ በጣም አሁን ወደ ፖሊስ ስቴት አገሪቱ እየሄደች ነው ማለት ነው።
ረዘም ያለ ቪዲዮ ነው አስቀምጥላችኋል። ወደ ፖሊስ ስትሄድ እንዴት ይፈልጋል ፖሊስ የፈለገውን እንዲያደርግ ማለት ነው አውቶሪቲ ይሰጠዋል። ምክንያቱም ስሩ የተባለ ዲሞክራቶች እየወሰዱባቸው ነበር ኃይላቸውን ፈሪ ያደርጓቸዋል ፖሊሶችን። አሜሪካ ፖሊስ ፈሪ ሲሆን እስኪያስቡ ቀጥቀጠው ጨደው ምናምን የተባለውን የሚያደርግ ይሆናል። ከዚህ በላይ እንግዲህ ከቀጠቀጡ እናንተን ካሉ ደግሞ አስቡት። አሁን ይህን ነገር ግን የሚፈልግ የጨለማ ማህበረሰብ አለ። የተባለውን አድርግ ተወጋ፣ የኛውን ክትባት አልወጋም ካል ቀጥቅጠው እንደዚህ ምናምን የሚል አጀንዳ በእንትን እየተሰራ ነው ማለት ነው ከጀርባ። ታዲያ እንግዲህ እንደ ላሪ ከርስነር አይነት ሰዎች በጣም እንግዲህ በዚህ የፊላደልፊያው አተርኒ ማለት ነው ሲናገር እንደ በጣም አሳሳቢ ነገሮች እየመጡ እንደሆነ በአሜሪካ እየተናገረ ነው። Trump clashed several times during his presidency, said he was taking the former president at his word. It is incredibly serious for big cities that lean strong democratic party በጣም ለሚደግፉት በጣም ከባድ ጊዜ እየመጣ ነው። ይሄ ህዝብ በህዝብ ላይ መጨራረስ ማለት ነው። እንግዲህ Philadelphia does, and when a potential president who identifies with dictator all over the world talks about confirming on federal authorities powers that they do not have. ከባድ ነው። ከዚህ ጋር አብሮ በጣም የሚገርም ነገር ነው። የፖለቲኮም አውጥቷል ተመሳሳይ አርቲክል which is really አሳሳቢ ነገር ነው። ኦልሞስት የ9/11ን ጉዳይ አብረው ያነሱታል። ማለት እንግዲህ ወርልድ ትሬድ ሴንተሮች የወደቁበትን ፔንታገን ላይ ጥቃት ደረሰ ያሉትንም ከሱ ጋር ያያይዙና አሜሪካ አሁን በጣም ሲሪየስ ሲቹዌሽን ላይ ነው። ምክንያቱም ኢቭን ራሱ ትራምፕ ላይ 3 ጊዜ አካባቢ የግድያ ሙከራ ተደርጓል። አንዳንዶቹ ሁለቱም ቢሆን ይፋ የተደረጉት እና ይሄንን አይተን ስለዚህ አንድ ሽጉጥ ቢተኮስ የአሜሪካ ታሪክ ለአንዴና ለመጨረሻ ይቀየራልና አሁን ዝግጅት ማድረግ አለብን። ይህ ዝግጅት ደግሞ ምንድነው? ኮንቲኒቲ ኦፍ ገቨርንመንትን የሚያካትት ነው ብሏል። ኮንቲኒቲ ኦፍ ገቨርንመንት ደጋግሜ ብዙ ጊዜ ተናግራለሁ። ይሄ ይመጣል ትንሽ ጊዜ ስላችሁ ነበር። ኤሶፕ ኢትዮጵያን ለረጅም ጊዜ የምትከታተሉ የነበራችሁ አሁን ይኸው እያመጡት ነው። ዋይት ሃውስ ላይ ኮግ ብለው ራሱ ለጥፈዋል። ኮንቲኒቲ ኦፍ ገቨርንመንት ማለት ነው። በኮንቲኒቲ ኦፍ ገቨርንመንት ጊዜ ማለት የአሜሪካ መንግስት ትልቅ ችግር ደርሶበት ላይክ ነው ኒውክሊየር ዌፐን ተተኩሶበት ከሌላ ሀገር የሆነ ነገር በሚደርስበት ጊዜ በጣም አሉ የተባሉ ክሪም የተባሉ ላይ ያሉ የአሜሪካ ሴናተሮች፣ መንግስታት፣ የጦር ጀነራሎች ምናምን በቅጽበት ማለት ነው ተወስደው ወደ ድብቅ ወደሆነ አንደርግራውንድ ወደሆነ ባንከር ተቀምጠው ያ ጊዜ ችግሩ ሰብስታይዝ ካደረገ በኋላ ከተረጋጋ በኋላ እንደገና አሜሪካ የምትነሳሳበትን ስርዓት ለማድረግ በጣም የሚወሰድ እርምጃ ነው ኮንቲኒቲ ኦፍ ገቨርንመንት። ይሄንን መነጋገር አለብን ብለው ኦልሞስት ከዚህ በፊት ፕራክቲስ ያደርጉት ነበር። አሁን ይህንን በህግ ወደፊት ፎርወርድ እያመጡ ነው። ምንድን ነው የሚጠብቁት? እና ከዚህ በፊት እንግዲህ ክሎዝ ሸዋብም ጨምሮ ተነጋግሯል። የዓለማችን ኢሚዲየት ትሬት የሳይበር አታክ አንደኛው ነው። እንደገና ደግሞ ጀርም ወርፌርም ብለዋል። ማታ ነገሮች ተናግረዋል። ኒኩሌር እንትን አታክም ብሎ ተናግረዋል። ጠላቶቻችን ኢራን፣ ራሻ፣ ቻይና ምናምን ተናግረዋል። አሁን ደግሞ በጣም ያሳሰባቸው ነገር የሚያውቁት ነገር እንዳለ አይናገሩም። የአገር በቀሉም ራሱ ህብረተሰብ ራሱ ባንክሮ የምናየው ነው ብሏል። ትራምፕም ደግሞ እየተናገረ ነው። እንግዲህ ከዚህ ጎን ለጎን አብረን ማየትና ማስተዋል ያለብን ነገር ምንድን ነው? ከቅርብ ጊዜ ወደዚህ ሁላችሁም እንዳያችሁት የአሜሪካ እንትኖች ቦርደሮች ብርግድ ተደርገው ማን እንደከፈታቸው በማይታወቅ ሁኔታ ወለል ተደርጎ ተከፍቶ ያ ሁሉ ስደተኛ ከሰሜን፣ ከምዕራብ፣ ከደቡብ፣ ከምስራቅ እንዲገባ ተደርጓል ወደ አሜሪካ። እንዳየነው በኤሶፕ ኢትዮጵያ ከዚህ በፊት በትሬን እየተጫነ ያ ሁሉ ህዝብ በአሜሪካ ታሪክ ተሰምቶ በማይታወቅ ሁኔታ ማለት ነው። አንዳንድ ጊዜ እንደውም ወታደሮቹ የቦርደር ኮንትሮሎቹ ራሱ በዚህ ጋር ለፉ እያሉ ያስገቧቸው የተደረገበት ምክንያት ምን ለማምጣት ነው? በአሜሪካ የሚጠበቅ ነገር አለ ወይ ብለውም ያሳይተናል። ብዙዎችም እየጠየቁ ነበር። አላርሚንግ አይ ቲንክ ይሄ እንግዲህ እነሱ አይ ቲንክ ዞስ አር ዘ ፒፕል ሁ ጎን ቱ ቢ ብሌምድ የጨለማ ማህበረሰብ ከነኚህ ከትራምፕም ከካማላ ሃሪስ ወይም ከባይደን ጀርባ ያለው የጨለማ ማህበረሰብ የሚፈልገውን አጀንዳ እንትን ለማድረግ ጣቱን ለመጠቆሚያ ይጠቀማቸውን ስደተኞችን ብለን እኛም ጠይቀናል። ብዙዎችም እየጠየቁ ነበር። ግን አሁን ለማንኛውም እንግዲህ እርምጃው
አሁን የአሜሪካ መንግስት ጭንቅ ላይ ነኝ አደገኛ ታይም ላይ ነው ያለው ስለዚህ ኮንቲኒቲ ኦፍ ገቨርንመንት ወይም ኮግ እንግዲህ ወደ መምጣት አለበት ይሄ ማለት ምንድነው ፖሊስ ስቴት ነው እንግዲህ ፖሊስ ስቴት ሊያውጁም ሲፈልጉ ኮንቲኒቲ ኦፍ ገቨርንመንት ትን ፕሮቶኮልን ወደፊት ያመጡታል ፖሊስ ስቴት ሆነ ማለት ነው በሰላማዊ ጊዜ የሚወሰዱ ላይክ ቴሮሪስት አለ ምናምን ተብሎ ስለሆነ ሰዓት ላፊ ሊኖር ይችላል ፖሊስ የፈለገውን ሊቀጠቅጥ ይችላል ሊያስር ይችላል ፍርድ ቤት ነሰሰሪ ሰዎች መቆም አይገባቸውም ምክንያቱም አገር አደጋ ላይ ነች በሚል መርህ ማለት ነው ስለዚህ አሁን ከዛ ጋራ በዛ ላይ ነው ቆይታ የምናደርገው በጣም የሚገርሙ ነገሮች በአሜሪካ አንፎልድ እያደረጉ ነው እና ዘ ፖለቲካ እንግዲህ በጋዜጣው በጣም በሰፊው እነ ፔንታገን እነ ሲአይኤ የአሜሪካ የባይደንም የእንትንም የትራምፕ መንግስት በተለይ የትራምፕ መንግስት በጣም ይፋ እያደረገ ያለው የመጣው ነገር 9/11 አላያችሁም እንደ የዛን ጊዜ አሜሪካ እንደ ጭንቅ ውስጥ እንደገባች ወይም ፔንታገን ላይ የደረሰው ጥቃት አሁን ደግሞ ትራምፕ ራሱ ፎርመር ፕሬዚዳንት ዶናልድ ትራምፕ ላይ እንደምታዩት የተደረገበት ጥቃት ራሱ በጣም ይሄ አንፕሬዚደንትድ ነው የአሜሪካን አካሄድ ለአንድና ለመጨረሻ አደጋ ላይ የሚከት ነውና ቢኮዝ በዚህ ምክንያት ኮንቲኒቲ ኦፍ ገቨርንመንት ሻዶ ገቨርንመንት ማለት ነው ወደፊት መምጣት አለበት ብለው መመሪያ አውጥተው የተንቀሳቀሱ ነው ይሄም እንትኑም ወጥቷል አሁን ከዚህ በፊትም ሲሰሩት የነበሩት እንግዲህ ክላሲፋይድ ሲክሬት ፋይሉ ነው ናሽናል ሴኩሪቲ ፕሬዚደንሻል ዳይሬክቲቭስ NSPD 51 እና NSPD HSPD 20 እነኚህ ናሽናል ኮንቲኒቲ ኦፍ ገቨርንመንት ዓላማው ምን እንደሆነ አሁን በነገርኳችሁ ነው ለማድረግ ነው ፋይሉ ወጥቷል ይፋ ሲደረግ ማለት ነው which is በጣም አሳሳቢ ነው ታዲያ እሱ ብቻ ሳይሆን እንደገና ደግሞ በፓወርፖይንትም አሁን ሰዎች አውጥተውታል የፓወርፖይንቱን ላሳያችሁና ከዛ እንመለሳለን ፎርወርድ ያደረኩት እንዳለ ኮግ ፕላን ኮንቲኒቲ ኦፍ ገቨርንመንት ፕላን ማለት ነው ተመልከቱ ይሄው እንደምታዩት ነው እንግዲህ ወደ 120 ፔጅ ነው ረጅም ነው 120 ፔጅ ነው ምን እንደሚደረግ ይሄው እንግዲህ ከበፊትም ጀምሮ የተስማሙበትን አምጥተው ምንድነው የሚደረገው ዋይት ሃውስ ማን ነው ይሄንን ኮል የሚያደርገው ፕሬዚዳንቱ ነው ይሄን ኮንቲኒቲ ኦፍ ገቨርንመንት እንትን የሚያደርገው እንግዲህ ይሄው ጆርጅ ደብሊው ቡሽ በ2007 ፈርመውበት ነበር ከዛም በኋላ ሌሎችም ፕሬዚዳንቶች ፈርመውበት ነበር እንደምታዩት ነው ከ9/11 ተከትሎ እንግዲህ ኮንቲኒቲ ኦፍ ገቨርንመንት አስቀምጥላችኋለሁ ማንበብ ብታነቡት በጣም አሪፍ ነው ምን ያካትታል የሚለው ማለት ነው ከታማ አኳያ እዚህ ላይ ቆይታ እናደርግም ሌቭል አለው የሚገርማችሁ ሌቭል አለው ይሄ ሌቭል እንግዲህ ኮንቲኒቲ ኦፍ ገቨርንመንት ፕላን 1 ሌቭል ደረጃ 1 ደረጃ 2 ደረጃ 2 3 እያሉ አስቀምጠውታል ኮንቲኒቲ ኦፍ ገቨርንመንት 4 አንድ ሲሆን አይ ቲንክ በጣም ሲሪየስ ነው full deployment of አሁን እንግዲህ ትራምፕ እያወራ ያለው full deployment of designated leadership and continuity staff to perform the organization essential function from alternate facility either as a result እኔ ቀዩን ነው ያነበብኩ ያለሁት ከሩቅ ሆነው የአሜሪካን መንግስት በቃ ከባንከር ውስጥ ከመሬት ጥልቅ ውስጥ ሆነው የሚቆጣጠሩበትን ነው አሁን እንትን እያደረገ ያለው አደገኛ ታይም እየመጣ ነው እያሉ ነው እንግዲህ አሁን ቅርብ ጊዜ ያኔ ኮምፒውተር ክራሽ አደረገ ተብሎ በአሜሪካ የሆነውና በእንግሊዝም አሁን እንግዲህ ሳይበር አታክ ምናምን ያሉ የሚያወሩትን ነገር ከዚህ ጋር አይወድና የሆነ ነገር ሊያመጡ አስበዋል እነኚህ ሰዎች ምክንያቱም ምንድነው ሰዎች ሊሞቱ ይችላሉ እንግዲህ ዩኤፍኦም እያሉ የሚያወሩትን ነገር ጥቃት ሊደርስ ይችላል ከዛ በኋላ አሜሪካ ወደ እነሱ ወደሚፈልጓት ኒው ወርልድ ኦርደር አጀንዳ አባሯን አራክፋ ትነሳለች ማለት ነው በሌሎች ቁጥጥር ስር የምትወድቅበት ሁኔታ በደንብ በቃ በግልጽ ህዝቧ ለዓለም ህዝብም አዲስ መመሪያ የምታመጣበትን ሁኔታ እየሄደች ነው ማለት ነው በጣም this is አሳሳቢው የሚሆነው ይሄ ነው በዚህ መሰረት ከበፊትም እንግዲህ ሳይት አር የሚባል ቦታ አላቸው እንደምታዩት ከዋይት ሃውስ እንዴት አመልጠው የሚሄዱበትን አንደርግራውንድ ባንከር ሁሉ ሰርተዋል በዚህ ላይ አንድ ቪዲዮ አለ ቪዲዮን ላሳያችሁ ሳይት አር ሸሽተው የሚቀመጡበት ማለት ነው እንግዲህ ቦታ ሳይታር መልከት
እንግዲህ ፔንታገን ነው እንግዲህ ዋይት ሃውስ ያለ ሰው ምናምን በአንድ ጊዜ በአውሮፕላን ምናምን ወይ በሄሊኮፕተር ላጥ ተደርገው ወደ ፔንታገን ይሄዳሉ። ከፔንታገን በኋላ በዚህ መልክ የዛኔ እንደ ዲክ ቼኒ ምናምን እንደተነጠቁት ማለት ነው። በዚህ መልክ እንግዲህ 40 ደቂቃ ነው ወደ ፔንሲልቬኒያ ሳይት አር ይወሰዳሉ ማለት ነው። እንደምታዩት ነው። ይህ እንግዲህ በመመሪያው ላይ ነው። እዚህ ይገባሉ ማለት ነው። እንግዲህ ቦታው ይሄ ነው። በጣም ነው እኮ የሚገርመው። እና የተቀረው እንግዲህ 6 ሚሊዮን የአሜሪካ ህዝብ ምንድን ነው የሚሆነው ማለት ነው። እሱ የራሱ ጉዳይ ነው። አሁን የሚመጣ ነገር አለ ብለዋል። ይህንን አሁን ይፋ ተደርጓል፣ ዶክመንቱ ተብሏል። የዓለም ህዝብ እየተወያየበት ነው። በጣም የሚገርም ነው። ታዲያ በጣም የሚገርማችሁ ኦገስት 28 አሁን ቅርብ ጊዜ ማለት ነው እንግዲህ ከሁለት ወርም አልሞላውም ፊማ ደግሞ ክላይሜት እንግዲህ በጎርፉ አሁን ባለፈው እንግዲህ ማን ነው ይሄንን ጎርፉን ቶርኔዶ ምኑን የሚያመጣው ምናምን ብለን ተነጋግረን ነበርና ፕሮግራም ሰርተናል። በሱ ላይ ካላያችሁ ሄዳችሁ ማየት ትችላላችሁ። ፊማ እንግዲህ በክላይሜት በሳይበርና በፓንደሚክ ትሬት በበሽታ ማለት ነው ያለ የአሜሪካን ህዝብ ትልቅ አደጋ ላይ ዓለምንም ትልቅ አደጋ ላይ የሚደርስ ነገር ይመጣል ብሎ ትሬኒንግ እያደረገ ነው። እንግዲህ ይሄንን በሚመጣበትም ጊዜ ስቲል እንግዲህ ኮንቲኒቲ ኦፍ ጎቨርንመንት ያስፈልጋል። ይህንን ፕራክቲስ እያደረጉ ነው። ፌደራል ኢመርጀንሲ ማኔጅመንት ኤጀንሲ announced Tuesday it is establishing the National Disaster and Emergency Management University to help train emergency managers። አሁን በዚህ ትሬኒንግ ላይ በቃ ብዙ ሰዎች ናቸው፣ ዶክተሮች ምናምን ብቻ ሳይሆኑ የሃይማኖት ሰዎች እናየዋለን። በኋላ የተደረጉ ነው ውስጥ ለውስጥ የሚመጣ ነገር አለ ብለው ማለት ነው። ከነኚህ 3ቱ አደጋዎች የሳይበር የክላይሜት እና የበሽታ የፓንደሚክ አደጋዎች ይመጣል ብሎ ከዛ ጋር አብሮ እንግዲህ የአሜሪካ ህዝብ በዚህ ላይ ቢያምፅ እኛ ምንድነው ባይሰማ ወይም ደግሞ በበሽታ ተይዞ ኳረንቲን ለማድረግ ቢያስፈልግ ብለው በዚህ በፊት የጻፉትን የነበረውን ደግሞ ወደፊት አምጥተውታል። they call it internment and resettlement operation ብለው ይህንን በ2010 ያጸደቁትን ነገር ወደፊት አምጥተውታል። ኢንተርመንት ማለት እንግዲህ ኢምፕሪዝመንት ማለት ነው። ኢምፕሪዝመንት ኦፍ ፒፕል ማለት ልክ በኮንሰንትሬሽን ካምፕ ማለት ነው። እንግዲህ በሂትለር ጊዜ እንደነበረው ቅድምን ጊዜ ማይክል ቾዶቭስኪ ሲናገር እንደነበረው ኮንሰንትሬሽን ካምፕ እንደ ሂትለር ጊዜ እንደነበረው እያለ የሚናገረው ይህንን ነው ሊያደርጉ። ይህንንም ወደፊት አምጥተዋል። ምንድን ነው እነኚህ ሰዎች የሚያውቁት? ስለዚህ እንግዲህ ኤፍኤም 3940 ይባላል ዶኩሜንቱ። እኔ ብቻ አይደለሁም ያሳያችኋለሁ። የሚናገሩ ሰዎች ኢንተርመንት ኦፕሬሽን ፌብሩዋሪ 10 የነበረውን አሁን ወደፊት አምጥቶት ኢንተርመንት ኦፕሬሽን ፊልድ ማኑዋሉ ለወጥቷል። ፊልድ ማኑዋል መመሪያው ማለት ነው። መመሪያ ኢንተርመንት ሪሰትመንት ኦፕሬሽን ምናምን ማን መንቀሳቀስ አለበት፣ ማንን ነው ሰው ማህበረሰቡ መጠየቅ ያለበት፣ ማን ያገባዋል፣ ማን ነው በዛ ላይ የተሾመው ምናምን ብለው እንግዲህ እየተንቀሳቀሱ ነው ማለት ነው። የት ቦታ እንዳለ እንግዲህ መቀመጫው እስር ቤት በሉት ህዝቡ የሚቀመጠው አልሰማ ያለ ማለት ነው። እንግዲህ አሁን አዲስ ክትባት እንደም አልሰማ ያለ ቦታውን አዘጋጅተዋል ማለት ነው። ያው ሲቪሊያንስ ሌድ ኤጀንሲስ ፒዲኤፍ ፋይሉን አስቀምጥላቸዋል። በጣም የሚያሳስበው ይሄ ሁሉ እንግዲህ ምንድነው ከዚህ ጋር አብሮ በትራምፕ ጊዜ የካፒታል ቢልዲንግን የወረሩት እነኚህ ሁሉ ሰዎች ማለት ነው እያሉ ነው። እነኚህ ሁሉ ሰዎች አያችሁ እንትን እንዴት እያደረጉ እንደሆነ ትዝ ይላችሁ እንደነበረ። ግን ካፒታል ሂልን የትራምፕ ደጋፊዎች እንደዚህ ያደረጉ ምናምን አሜሪካ ዴንጀር ላይ ነች በሚሉ ጊዜ በዛን ጊዜ ያቀረብኩትን ቪዲዮ ካያችሁ የውሸታቸውን ነው የተመልኮታቸው። ፖሊሶቹ ራሳቸው ሲያስገቧቸው ሰላም ሲባባሉ ከፖሊሶቹ ጋር ምናምን እያልኩ ቪዲዮ ሳሳያችሁ ነበረ። አሁን እሷን እንደ ምክንያት አምጥተው እነኚህ ሁሉ ያኔ ካፒታል ቢልዲንግ ላይ ሲወጡ ምናምን የነበሩ ሰዎች እንደ ቴሮሪስቶች ናቸውና እነኚህ በሙሉ አሁን ኢንተርመንት ካምፕ እንደ ከሌላው ማህበረሰብ ጋር የአሜሪካን መንግስት አልሰማ ካለ ጋራ ካምፕ መግባት አለባቸው። ለምንድን ነው የሚገቡት? ለሪኤጁኬሽን ካምፕ ተብሏል እና ሰርተዋል። እንደዚህ ሪኤጁኬሽን ካምፕ ያው እንደምታዩት ነው። ሪኤጁኬሽን ካምፕ ምንድነው? ማስተማሪያ፣ ዳግም ማስተማሪያ፣ ጸባይ ማረሚያ ማለት ነው።
አውራም ጉንፋን ወይም ሌላ የሚመጣውን ወረርሽኝ እቃወማለሁ አንተ በቃ ሪኤጁኬሽን ካምፕ ትገባለህ ተሰርቷል ማን ነው የሰራው ፊማ ነው የሰራው ተመልከቱ ሪኤጁኬሽን ካምፕ በጣም የሚገርም ነው ካላያችሁ ይሁት going to really almost deprogram these people who have signed up for the cult of Trump. This document is called FM 3 through 39.40, Internment and Resettlement Operations, and it's a comprehensive manual issued by our very own Department of the Army. There are millions of ደጎል እየተነገረ ነው አሁን በሰማሁት ዜና ኩባ ላይ ብላክአውት ጀምረዋል አሁን እኮ በቃ እንዳለ ኢንፍራስትራክቸር ወደ ብላክአውት ሲስተም ክራሽ ወደ ማድረግ እዚህ ሀገር አሁን ሳይበር አታክ ተብሎ ቲኤፍኤል ምናምን አውቀው ነው የሚሰሩት ከአሜሪካኖቹ ጋር ወደዛ እንዲህ በሚገባበት ጊዜ ህዝቡ እምቢ ያለውን ኮንሰንትሬሽን ካምፕ ሊያስገቡት ነው ከዛ አልሰማ ያለውን አንተማ ሪኤጁኬሽን ያስፈልጋል ሊሉት ነው ይሄ ደግሞ በዓለም ላይ ነው እየተባለ ነው እንግዲህ እኔ በእንግሊዝ ሀገር ያለውን አላየውም እንስማቸው እነኝህ ሰዎች ታንክ ዩ ደጉል These people who have signed up for the cult of Trump. This document is called FM 3 through 39.40, Internment and Resettlement Operations, and it's a comprehensive manual issued by our very own Department of the Army. There are Department of the Army የፈለገውን እንግዲህ ሊያጉር ማለት ነው millions of Americans, almost all white, almost all Republican. እነኚህ ባይዘው እየደገፉ ነው የሚያወሩት የካፒታል ራዮት ላይ የወጡ ሰዎች ምናምን ኢንተርመንት ካምፕ መግባት አለባቸው መታጎር አለባቸው እያሉ ነው እነኛ ሰዎች እኮ ግን ልክ ጆርጅ ሶረስ ብላክ ላይቭ ማተርን ገንዘብ እየሰጠ እንዳስወጣው ማለት ነው እንደዛ ያወጡ ሰዎች ናቸው እንጂ ትራምፕን ደግፈው ምናምን የሚባለው እሱ የማያውን ውሸት እንትን ዜና መሆኑን አይተናል አያቸው የጨለማ ማህበረሰብ ለዓለም ህዝብ ይሄንን እያሳየ ከጀርባ ላይ የሚያመጣውን ነገር ተመልከቱ somehow need to be deprogrammed. But here's they need to be deprogrammed. እንደዚህ ነበር እኮ ሂትለር የሚያደርግ የነበረው ዲፕሮግራም መደረግ አለባቸው ማይንድ ኮንትሮል መደረግ አለባቸው ይሄ ለሁሉም የዓለም ህዝብ ነው እንግዲህ የጨለማ ማህበረሰብ እየሰራ ያለው ማለት ነው It gets interesting. Buried within the dense military jargon and procedural detail is a framework that could, under certain circumstances, be applied domestically. Yes, you heard that right. This manual provides guidance that is adaptable to various operational environments, including potentially right here at home. Because they've been brainwashed, Joy. I really believe that they have been brainwashed by this misinformation campaign. So how do you de-radicalize these people? Once we educate them, we coach them on how to interact and empower the person to start thinking for themselves. I think a lot of people are going to have to be deprogrammed. We had a program addressing white supremacists, that we had programs, federal programs, that went towards funding organizations like these that de-radicalize people. And President Trump pulled the plug. What ultimately breaks that power structure in the South is enforcement, right? There has to be consequences. Over half our country needs to be reprogrammed. Not just 75 million people that voted for Trump, but the conservatives in this country. I have decided we really need camps for adults. And we need the kind of camps that you all run. I mean, really. And there's detention facility bids to build individual detention facilities in every state in the union. And then she goes on to say to me, well, JG, who do you think they're built for? And she says in this interview, they're for dissidents, American dissidents. የሚገርም ነው እንግዲህ አሁን ተመልከቱ የበፊተኛው በመጀመሪያው ሎክዳውን ጊዜ ብዙ ሰው አልሰማቸውም አሁን የሳይበር አታካሉ ፓንዴሚክ አሉ እንደገና ደግሞ ሳይበር አታካሉ ስለዚህ ማአት ነው እንትኑና በዚህ አሁን ክሪፕል ያደርጉትና ሶሳይቲውን ይሄንን ናሬቲቭ ይሄንን ትርክት የሚቃወመው ማለት ነው የሚቃወመው እሱን የሚቋጥሩበት ሎክዳውን የሚያደርጉበት ቦታ እያዘጋጁ ነው አምሹር እዚህም ሀገር ትንሽ ጊዜ በኋላ እናወጣዋለን እንደዛም ነው በአለም ላይም እንደዚህ ነው አሁን አካሄዱ የሚሄዱበትን አቅጣጫ ተመልከቱ በጣም የሚገርም ነው ይሄ ትራምፕ ስለተመረጠ ትራምፕ ያድነዋል ምናምን ውሸት ነው አሁን አንዳንድ ሰው ኤሎን መስክ በጣም አሪፍ ነው ብሎ ሊናገር የሚፈልጋል ሁሉም they are in it together
አውቀው ነው ጉድ ካፕ ባድ ካፕ እየተጫወቱ ነው በላያችን ላይ ጉድ መጥፎ ፖሊስ ጥሩ ፖሊስ እየተጫወቱ ነው ግን ዘር ሾፍሪንግ አስ ቱ ዋን ዳይሬክሽን ወደ ጨለማው ወደ ኒው ወርልድ ኦርደር አጀንዳ ነው እየተገፋን ያለ ነው በዛም በዚህም አንድም ሰው እንዲያመልጥ እየተፈለገ አይደለም ያውላችሁ እንግዲህ ዲኦዲ ዳይሬክቲቭ 524001 ሰፕቴምበር 27 አሁን እንግዲህ ቅርብ ጊዜ ማለት ነው የወጣው ይሄኛው ደግሞ በጣም የሚገርም ነው እያንዳንዱ አሜሪካዊ ካስፈለገ የመግደል ስልጣን ለዲኦዲው ሰጥቶታል ተመልከቱ በጣም ነው የሚገርመው ዶክመንቱን ሁሉ አስቀምጥላችኋለሁ አንብቡት የአዲስ የወጣ እንትን ነው ዶክመንት ነው ኢፌክቲቭ ከሰፕቴምበር 27 ጀምሮ ነው 2024 አሜሪካ መንግስት ያወጣው ከአሜሪካ የምትመለከቱ ስለዚህ ሰምታችኋል ካልሰማችሁ you need to read this one የአሜሪካ መንግስት እንግዲህ አሜሪካ የሆነ ትልቅ በጣም ትሬት ውስጥ ስትሆን የሚወሰድ በኮንቲኒቲ ኦፍ ገቨርንመንት የሚተወሰድ ህግ ነው በ27 ሰፕቴምበር ጀምሮ ቀስ ብሎ እንትን ያለ የወጣ ህግ ነው እኔ አሁን ወደዚህኛው ፔጅ ላይ ልሰዳችሁ 3.3 ዶክመንቱ 3.3 ሌቭልስ ኦፍ አውቶሪቲ የሚለው ጋር ሄዳችሁ ታነቡ ሙሉን ዶክመንት አስቀምጥላችኋለሁ ሲ ላይ ስትሄዱ assisting in responding with assets with potential for lethality or any situation in which it is reasonably foreseeable that providing the requested assistance may involve the use of force that is likely to result in lethal force, including death or seriously bodily injury. መግደል ይችላል አሁን ያለምንም እንትን ይሄ እንግዲህ ፖሊስ ስቴት ማርሻል ሎ ሲሆን ነው እንደዚህ የሚቻለው ምንም ነገር ባልተፈጠረ ጉዳይ ማለት ነው ትራምፕ ላይ የተወሰነ ጥቃት ተደረገ ሳይበር አታክ ሊመጣ ይችላል ወይም ኒውክሌር ዌፐን ኢራን ወይም ራሻ ወይ ቻይና ልታደርግብን ትችላለች በሚል ማለት ነው ይሄንን ማለት ነው የባይደን መንግስት ወደ ትራምፕ ሲያሸጋግረው ከመሸጋገሩ በፊት እቺን አስቀምጦ ሄደ አሁን ትራምፕ ደግሞ እነብኔ አሁን ዲሞክራቶችን ምናምን ወታደር ልቅባቸዋለሁ ምናምን ሲል እችኛዋን በኪሱ ከኋላ ጀርባ ይዞ ነው እችኛዋን አይችላትም አያችሁ ይሄ እንግዲህ ይሄ ፖሴ ኮሜታተስ የሚባለውን አክት ማለት ነው ፖሴ ኮሜታተስ የአሜሪካ መንግስት ማለት ነው በራሱ ህዝብ ላይ ያለ ፍርድ ቤት ትእዛዝ ያለ ምንትን ይሄን ማድረግ አይችልም የሚለውን በ1876 የወጣውን ህግ ጥሶ ነው ማለት ነው ዝም ብሎ ኮንስቲቱሽን ሊጣስ አይገባው ግን ጥሰው ነው ያርጉት ይሄ እንግዲህ ምን እንደሆነ ማን ነው አሜሪካን እየመራ የሚለው በጣም ነው የሚገርመው ይሄ እንግዲህ ሮን ፖል ይባላል አሁን የምናገረውን ነገር ላይ የሚናገር ነው አክቲቪስት ፊዚሻን እና ሪታየር ፖለቲሻን ነው በዩናይትድ ስቴትስ ውስጥ ሪፕሬዘንታቲቭ ፎር ቴክሳስ 22nd ኮንግሬሽናል ዲስትሪክት ከ1976 እስከ 1977 ያገለገለ ነው የሚናገረውን ስሙት This is why he says, Ron Paul. But we want to start off with a headline from Zero Hedge. It's a pretty hot headline. U.S. military now is authorized to kill Americans on U.S. soil. That can't be possible. Yeah. This would open up the door for the careless use, and if more frequent and legal. It'll be legal now, so nobody will have to worry about that. Send in the troops. We need you to shoot a couple of these people. Send in these troops. We need you to kill these people. ወደ ማለት ጀምራሉ ቪዲዮ የአንድ 2 ደቂቃ ቪዲዮ ነው እተውላችኋለሁ ቴሌግራም ላይ አይገርማችሁም ይሄ ነው አሁን በግ የወጣው this is ከባድ ነገር ነው ታዲያ ብዙ ሰዎች ያዩዋቸውን የማጎሪያ ካምፖች የፊማ ማጎሪያ ካምፖች እየተሰሩ ያሉትን እየቀረጹ በየቴሌግራም በየትዊተር ፔጃቸው እየለጠፉ ነው ከነኚህ ውስጥ አንዱ ይሄ ሳምሱሹ የሚባል ሰው የኦክቶበር 15 ያወጣው this is a FEMA camp located in Asheville NC locals living immediately in the vicinity በአካባቢው የሚኖሩ ሰዎች ናቸው እንግዲህ ይሄንን ያነሱት ከፍ ካለ ቦታ ወይ probably በድሮን ቀርጸውት ነው እንደምታዩት ነው ይሄው ቦታውም ያለበትን ቦታ እንግዲህ በሁሉም ስቴት ነው ቅድም ሴትዮዋ በመግቢያ ቪዲዮ ላይ ያሳዩአችሁ የሚገርም ነው look at this a FEMA camp located near you ተመልከቱ በሙሉ እንግዲህ እየተሰራ ነው ማለት ነው እየደረደሯቸው ነው አንድ ሴትዮ ደግሞ እንግዲህ ሂድን ካሜራ ይዛ ሄዳለች
እሱንም ላሳያችሁ በጣም የሚገርም ታይም ነው የኢትዮጵያ መንግስት እንደዚህ ሆነ አገራችን እኮ መሸሽቶ እንኳን መደበቂያ እንዳይኖር ይሆነ And we were asking about it and they said it's a FEMA camp and it's being leased. It's property that belongs to a trucking company. They thought. We actually did a little research and we looked into who owns this property. About an hour and a half west of Asheville. And they're putting a tornado shelter in here apparently. Got a delivery. So stick with us. We're going to figure out what's going on. Maybe I can slide in with this truck. They won't see me. Are you guys private security? Yes, ma'am. You are? Who's your contract with? Strategic Security Corps. And who do they contract with? Let me call it. Do you guys know who your contractor is? We'll be able to answer all your questions for you. Who'd you say you're with, ma'am? Steel News? Roger. I'm Sean, executive producer. Hey, Jim. Nice to meet you guys. I'm just going to let him do the talking. Yeah. Appreciate it. And I mean, just because I've never seen it before, I saw a bunch of these tornado. Yes. Yes. Don't get what? Tornado shelters. Yeah. Yes. Are you all expecting tornadoes here? We are not expecting tornadoes. We are. Tornado በሌለበት tornadoes አጣብቁ ለምንድን ነው እነኝን የምትገነቧቸው ሰፈራ ካምፖች እያለች ነው Part of the package that goes out is to ensure that all the responders are safe. Right. And there's nowhere for people to take cover here. So it's just part of the operation that goes out. If there are tornadoes or bad weather that comes through, it's somewhere for them to go. Got it, because they're living in... Yes. Are they going to be in tents or mostly in trailers? Mostly in trailers. Mostly in trailers, yes. Okay. Yep. And what is the tornado shelter made out of? How does that manufacture? Do you know, is it steel or... Honestly, I don't know. Okay. I'm assuming it's የሚሰራውን steel. ሁሉ አያውቅም I have not been in one ከምን yet. እንደሰረሩ አያውቅም Okay. Where are the most of the responders? በጣም የሚገርም ነው ይሄንን መተውላችኋለሁ ታዲያ እዚህ ጋር በጣም ይገርማል ስለ ኮንቲኒቲ ኦፍ ገቨርንመንት ስናወራ ይሄን አሜሪካ መንግስት አይደለም ከጀርባ ያለ የጨለማ ማህበረሰብ ነው ስል ከዚህ በፊት ስለ ጆን ኮልመን ዘ ክለብ ኦፍ ሮም ባለፈው ሁለት ፕሮግራም በፊት ሳወራላችሁ ነበርና በፔጅ 27 ላይ የተጻፈውን ላሳያችሁና እንቀጥላለን እና ፔጅ 27 እና እዚህ ጋር ማርክ አድርጌበታለሁ በጣም ይገርማችኋል እነኚህ ሰዎች የጨለማ ማህበረሰብ ከጀርባ ሆኖ ይሄንን ነገር ሁሉ እንደሚያደርግ ምን ይላል እንግዲህ ክለብ ኦፍ ሮም ሰይጣኒክ ሆነ the committee of 300 ከነሱ የወጣ ግሩፕ እንደሆነ የዓለም ህዝብ ቁጥሩ መቀነስ አለበት ምናምን መገደል አለባቸው ኢሊቶቹ ብቻ ዓለምን እየመሩ የሚኖሩበት አጀንዳ የሚያንቀሳቀስ እንደሆነ ባለፈው ስናገር ነበርና እንግዲህ ጆን ኮልመን በዛ ላይ ነው የጻፈው ምን ይላል the December 5 1980 follow up of the original Club of Rome meeting in Washington DC endorsed and accepted the Club of Rome's Global 2000 report, a blueprint for global genocide. በሁለት የሚገርም ነው በ1980 ያጸደቁት ማለት ነው ግሎባል ጄኖሳይድ ግሎባል 2000 ሪፖርት የሚባለው I don't know if you can see it. Okay. እንግዲህ ያው ያይታያችኋል እኔ ያሰመርኩበት ተመልከቱት አስቀምጥላችኋለሁ ወይ መጽሐፉን ገዝታችሁ አንብቡት endorsed the report called for the days of 2 billion people by the year 2010 በ2010 ማለት ነው አሁን አልፈነዋል እንግዲህ አሁን ማአት ህዝብ እንግዲህ በምን ምክንያት እንደሚሞትም እኛ አናውቅም በበሽታው በመናም 2 ቢሊዮን የዓለም ህዝብ እንዲቀነስ ነው የወሰኑት the days of 2 billion people by the year 2010 hence the title there is much evidence to tie the plan into several catastrophic events that are taking place throughout the world like the recent disasters earthquakes ምናምን አብሮ ነው የሚያዘው ፊማ ከዚህ ጋር ነው ያለው ምንለው ዝም ብለን አይደለም አያችሁ ይሄ መጽሐፍ ገዝታችሁ አንብቡት ጆን ኮልመን the Club of Rome በጣም ይገርማል ከዚህ ጋር አብሮ አንደችኛዋን ደግሞ እናንብብና እንመለሳለን የጨለማ ማህበረሰብ አብሮ እንደሚሰራ ይሄንን ደግሞ ስናይ ለምንድን ነው የሚያደርጉት ይሄን የሚለውን ነገር ደግሞ ይሄ ደግሞ
በገጽ 62 ላይ ታገኙታላችሁ። ምን ይላል ደግሞ? An example of what I mean was provided by Colonel Mandel House, the controller of President Wilson and Roosevelt ጋር የሚሰራ የነበረው ሰውዬ ኮሎኔል ማንደል የሚባል ሰውዬ ምን አለ ነው የሚለው? ሃውስ በሱ መጽሐፉ በጻፈው wrote a book Philip Drew Administrator በሚባል መጽሐፉ supposed in the fiction መጽሐፉ but in reality a detailed account of how the secret government of the United States was to be sold into slavery in the new world government. የአሜሪካ ህዝብና መንግስት ራሱ በኒው ወርልድ ገቨርንመንት ስር በጨለማ ማህበረሰብ እንደ ባሪያ እንደሚሰጥ ነው እንግዲህ የተጻፈው የዛን ጊዜ። አያችሁ፣ ለዚህ ነው ነገሮችን ማየት አለብን። ታዲያ ይሄን ፊማ እንትን ላይ አብሮ ነው ትሬኒንጉን የሚወስደው እንዳልኳችሁ በኦክቶበር 2024 አሁን ማለት ነው እንግዲህ አሁን ኦክቶበር አይደለንም ዛሬ 19 ነው ዛሬ። በኦክቶበር በዚህ ወር ግን የሃይማኖት መምህሮች ስልጠና ተሰጥቷቸዋል። የሆነ እንግዲህ እልቂት ጥፋት ምናምን ይመጣል እና እንደዚህ አይነት ዲዛስተር በሚሆንበት ጊዜ ከፊማ ነው ያሰለጠናቸው እንዴት ህዝቡን መንከባከብ እንዳለባቸው። ኢንጌዝ ፌስ ቤዝድ ኤንድ ኮሚኒቲ ኦርጋናይዜሽን ፕላኒንግ ኮንሲደሬሽን ፎር ኢመርጀንሲ ማኔጀርስ ተብሎ በዚህ አይነት መልክ አንብቡት። ኤክስፓንዲንግ ቪውስ ኦፍ ፌስ ቤዝድ ኮሚኒቲ ኦርጋናይዜሽንስ። እንግዲህ የኛ ሃይማኖት ሰዎች በአሜሪካ ያሉት እዚህ ተጋብዘው የፊማ ትሬኒንግ ወስደው እንደሆነ አላውቅም። በዚህ ሀገር ግን የወሰዱ አይመስለኝም። እንግዲህ how to engage, how to plan, exercise እንደ ሰስቴን ከችግሩ መውጣት እንዳለባቸው የሚጠበቅ ነገር አለ ማለት ነው። ይህንን ሲያደርጉ ነበር ማለት ነው። ቤተሰቦች ከባድ ነገር ጊዜ ነው ያለ ነው። ከባድ ጊዜ ነው። የጨለማ ማህበረሰብ በቅድ የሚፈልገውን እያደረገ ነው። አሁን ይሄ በሁሉ ወረርሽኙ ጠኔው እንዲፈጠር ማድረጉ ምግባችንን ለመቆጣጠር ማድረጋቸው በየትኛውም የዓለም ክፍል አይቅረን ብለው የመራመዳቸው ጉዞ በሙሉ አንድ ነገር ያሳየናል። የሚያሳየን ምንድን ነው? ዲያብሎስ ትንሽ ጊዜ እንደቀረው አውቆ የሚውጠውን ያገኝ ዘንድ እንደ ደጎል አንበሳ በስራችሁ ያናፋል የተባለው ጊዜ በጣም ከመቼውም በላይ አሁን መሆኑን ነው የምናየው። አሁን ድሮ ቢሆን ኖሮ በቃ በሚሆንበት ጊዜ ሸሽተን ወደ ሀገራችን ሄደን እንደበቃለን እንዳንል ራሱ ማለት ነው። በጣም በሚያሳዝን ሁኔታ አሁን ይሄንን እንኳን በቅጡ የማይገነዘብ አስተዳደር በኢትዮጵያ ላይ ተቀምጦ ማለት ነው። ዛሬ የምንፈራቸው በሩቅ ሆነውም ያየን እንኳን ህዝቡ የምናያቸው የነበሩ እንደነ ቢል ጌትስ ያሉ ሰዎች ዛሬ ነፃ መብት አግኝተው ማለት ነው እንደፈለጉ ሊያደርጉ እንደገና በአስተዳደር ደረጃ እነ ቶኒ ብሌር የጨለማውን መንግስት ሀሳብ በደንብ በህዝቡና በሀገሪቷ ላይ ሊተገብሩ ዛሬ በቃ ምድር ላይ ወርዶ የምናይበት ሰዓት ላይ ነው የምንገኘው። ስለዚህ ወደ ኢትዮጵያ ሸሽቶ የሚለውንም ታይም ራሱ እንኳን የማናገኝበት ታይም ላይ ነው ያለነው። ጊዜው በጣም ከባድ ነው ወገኖች። አዎ ሁላችንም በነፍስ ወከፍ ማለት ነው ይህንን ስርዓት ግሎባል የጨለማ ማህበረሰብን ስርዓት በተለይ በሀገራችን ገና አሁን እየጀመረ ነውና እንዴት ነው ዲጂታል አይደንቲቲ በዚህ በትን ባለበት መልኩ በተጣመመ መልኩ ማለት ነው እንግሊዞች ሳይፈቅዱ አሜሪካኖች ሳይፈቅዱ በእኛ ሀገር ህዝብ ላይ ኢምፕሊመንት ሲደረግ ያውም እንደዚህ በጣም በተፋጠነ ሁኔታ ከዚህ ጋር አብሮ ዛሬ ብዙ ነገር ነው እንግዲህ ያየ ነው። ሰሞኑንም እያየን ያለ ነው። ይህን ሁሉ ነው ዛሬ መቃወም መቻል አለብን። እንደው ትንሽ አፍታ የምንሸሸግበት ጥግ እናገኝ እንደሆን ያለበለዚያ በጣም አስቸጋሪ ነው። ግን ይህን ሁሉ እያልን ታዲያ ማለት ነው የእኛ ደግሞ አምላካችን እንግዲህ ባለ ብዙ እልፍ መላእክት ቅዱሳን አባቶች ቅዱሳን መላእክት ያሉት አምላክ ነው ያለና እሱ ከኛ የሚጠብቀው አንድ ነገር ብቻ ነው። በፍጹም ልባችን፣ በፍጹም ንስሐ፣ በፍጹም እንባ ወደ እሱ መመለስ እንደ ህዝብ በያለንበት ሀገር ሆነን የዛን ጊዜ እግዚአብሔር ለእኛ መንገድ አለው ከእኛንተ ጋር ያለው ከነሱ ጋር ካለው ይበልጣል የሚል አንድ ነገር ያሳየናል። እና እሱን ለማድረግ በሁለቱም መንገድ መትጋት መቻል አለብን። አንደኛ ከፈጣሪያችን ጋር በመጣበቅ፣ ሁለተኛም ደግሞ እውነት የትም የክፋት መንፈሳዊን ሰራዊትን ተግባርና ድርጊት የጨለማ መንግስታትንም ተግባርና ድርጊት ኢምፕሊመንት ለማድረግ የሚጣደፉ በሀገራችን ኢትዮጵያውያንም
ኤርትራውያንም ፈረንጆችም ምንም ቢሆኑ ማለት ነው በውጭም በውስጥም ይሄንን በምናይበት ሁሉ ልንጸየፍና ዞር በል ወይ ግድ እኛ ሀገር ላይ እኛ ህይወት ላይ ሊሰርጽ አይገባውም እኛ የምንቃወመው ነው እንደዚህ ሆና በእንደዚህ አይነት መንገድ ኢትዮጵያ ተበለጽጋለች እያልከኝ ነው ባትበለጽግ ቢቀርብኝ ነፍስ የሚያስነጥቅ ስልጣኔ እኛ አንፈልግም ይሄ ስልጣኔ አይደለም ሰይጣንነት ነው ብልንለው ይገባል ይሄንን የሚሉትን ሰዎችን በያንግም ሁሉም ቦታ ልናገላቸው ልናርቃቸው የፈለገ ባለስልጣን ይሁን እንትን ልንርቅ ይገባል ምክንያቱም ይሄ ከባድ ነገር ነው ነገ ልንቀለብሰው የማንችልበት አደገኛ አካሄድ ይሄዱ ሰዎች በአለም ላይ የተናገሩ ነው ከሁሉ ማንኛውም ዘር ከማንኛውም ብሔር ከማንኛውም አገር ከማንኛውም ዜግነት ይሄው እንግዲህ ዛሬ እንኳን እንዳየነው በዛሬ መርሃ ግብራችን እየተናገሩ ነው የኛ በአገር ቤት ያሉ ምሁራኖች እንግዲህ ሶስት አይነት ነው የሚታዩኝ አንዳንዶቹ አውቀው የተኙ ናቸው ምግባቸውን ስልጣናቸውን ከንፈርታቸውን እስካገኙ ድረስ ምንም አይመስላቸው እነሱ ለራሳቸውም ቤተሰብ ለልጆቻቸውም ወደፊት ተስፋ ምንም የማያስቡ ናቸው በቃ ምንም they don't care ሁለተኞቹ አይነቶች እንቅልፍ ላይ ናቸው እነሱ ምንም እንትን ማድረግ እነሱ እንቅልፍ ላይ ስለሆኑ እንጃ እንግዲህ ምን እንደሚቀሰቅሳቸው ሌሎቹ አይነት አብረው የሚሰሩ ናቸው አብረው የሚሰሩት በሚዲያውም ይህንን ፕሮፓጋንዳውን እየሰሩ ያሉ ህዝቡን የማጠብ ስራ ላይ ባለፈው እንግዲህ ቻርት አሳይቻቸዋለሁ እሱ ላይ የተሰማሩ አሉ እነሱን እንግዲህ የተኛውን ለመቀስቀስ መሞከር የመጀመሪያውን ደግሞ ምናልባት ምቾት ካለበት ግድ የለም ወንድሜ ነገ እኮ አላየም እንዴ ካለፈው ታሪክ አትማርም ነገ እንደዛ መንገድ እኮ የጦይቱ በኋላ ደብቁኝ ብለዋል እባክህ ተመለስ ማለት ይሄን ግን ሙሉም በሙሉ ክዶ በቃ ጭልጥ ብሎ ማለት ነው ዲያብሎስ በራው ላይ እንትን በቃ የራሱ የዲያብሎስ እንትን ስራ እንዲሰራበት የፈቀደውን እሱ በቁሙ በስጋው ነው የለም ተወስዷል ስለዚህ እሱ አይመለስም ስለማይመለስ እሱን መራቅ ነው መጸየፍ ነው ካንተ ጋር አብሬ አልሄድም እግዚአብሔር ይሁን አንተ እንጃ ለምን እንደሆንክ ማለት ነው እንደዛ ብለን መንቀሳቀስ መቻል አለብን ይሄ ነው ያለበለዚያ አስቸጋሪ ነው ግን ከዚህ ሁሉ ተነጋግረን ማለት ነው ወይ ወገኖች ተነጋግረን እንግዲህ አስቡት ያውን ኢንተርቴይንመንት አይደለም ዛሬ ያቀርብኩላችሁ ኢንተርቴይንመንት አይደለም የምንስቅበት የምንዝናናበት ፕሮግራም አይደለም ይሄ ፕሮግራም የምንነቃበት ፕሮግራም ነው የምናነቃበት ፕሮግራም ዘመኑን የምንዋጅበት ፕሮግራም ነው ስለዚህ በተሰባሰባችሁበት አንድም ሁለቱም ሶስትም አራትም ሆናችሁ በምትወያዩበት በስልክ መስመር በምትነጋገሩበት ጊዜ አደራ ይሄን ነገር የተነጋገሩችሁበት ህዝቡም እኛም ሁላችንም እንድንነቃቃ በተነቃቃ መንፈስ የምንሄድበትን ነገር መጀመር መቻል አለብን ግራስ ሩት ሙቭመንት ማለት ይሄ ነው ይሄን ታዲያ በምናደርግበት ጊዜ ይሄ ለቅንነት ነውና ለወደፊት ትክክለኛ እግዚአብሔር ስላሰበልን አይነት ኢትዮጵያዊ ነውና ለወደፊት ለልጆቻችንም ነውና ይሄን በምናደርግበት ጊዜ ሃይማኖት ብሔር ዘር ምናምን ሊገድበን አይገባም ክፉን እርኩስን አካሄዱንም በተገኘንበት ሁሉ በህይወት ዘመናችን በምንኖርበት ጊዜ ልንቃወመው ከማንኛውም ሃይማኖት ጋር ብንሆን ሊገባን ስለዚህ ይሄንን አድርጉ በተረፈ ኤሶፕ ኢትዮጵያን እንግዲህ ይሄ እንትኑን ፕሮጀክቱን እየተመዘገባችሁ ናቸው ግን ኢንቨንተሮችና ኢንቨስተሮች እየተመዘገባችሁ አይደለም በጣም ቀላል ነገር ነው ለምንም እንደማትመዘገቡ በተለይ ኢንቨስተሩስ እንደው መጀመሪያ ፕሮጀክታችሁን አይቶ ማመን አለበት እያተመዘገበ ያለው ለዛ ሊሆን ይችላል ኢኖቬተሮቹ አይዲያ ያላችሁ በአነስተኛ እንትን የእጅ ኢንዱስትሪ ላይ እየተንቀሳቀሳችሁ ያላችሁ ወይም ፕሮጀክት ነድፋችሁ የተወሰነ የገንዘብ የሐሳብ እገዛ የሚያስፈልጋችሁ ወገኖቻችን በውጭም በአገር ውስጥ ያላችሁ አረ ተመዝገቡና ኢንቨንተር የሚለው ላይ ገብታችሁን ተናርጉ ስትሬት ፎርወርድ ነው ራሳችሁን አይዲያችሁን አስቀምጡ ከዛ የናንተ እዛ ላይ ማስቀመጥ ኢንቨስተሮቹን ደግሞ እንዲመዘገቡ ያደርጋል አሁን ባለኝ መረጃ እንጃ መቶም እንኳን መድረሱን የተመዘገበ በሰፖርተር ፔጅ ማለት ደረጃ ከዛ በላይ ቀላል እኮ ነው በሰፖርተርነት ተመዝገቡ ኢንቨንተርም ከሆናችሁ አይዲያችሁን ኢንቨንተር ስር እንግዲህ ስራ አዲስ ስራ ያላችሁ እየሰራችሁ ያላችሁ ወይም እየሰራችሁበት ነው አሁን ግን ከዛ በላይ መውሰድ የምትፈልጉ የገንዘብ የምክር ኤክስፐርቲስ እርዳታ የሚያስፈልጋችሁ እናንተ እዛ ላይ
ቪዲዮም ይቀበላል ጽሁፍ ይቀበላል እንግዲህ ድረገጹ እዛ ላይ አስቀምጡ ተመዝገቡ እስኪ በሚቀጥለው ሾው በመጋባበት ጊዜ ተመዝግባችሁ ላግኛችሁ እንግዲህ ፈረስ ያደርሳል እንጂ አይዋጋም ነው ስለዚህ ያ ደግሞ እኔ ጋር ራሱ እንኳን አሉ አሁን ፓይፕላይን ላይ ኢንቨስት ማድረግ የሚፈልጉ አንዱ ለሰዎች እናንተ ካላስቀመጣችሁ እነሱ ጠንቋ አይደሉም እንግዲህ ፈልገው እናንተ በመላመት እገሌ ያስፈልገዋል የሚሉት ወይም ፕሬዲክት የሚያደርጉት ጠንቋ የሚለው ቃል ለዛጥልኝ ለማንኛውም ስለዚህ ያንን አድርጉ በዛ እንትን በሉ እና ወገኖቼ ይሄ ነው ከዛ በተጨማሪ ኤሶፕ ኢትዮጵያን እንደግፋለን ድረገጹን ፕሮጀክት የምትሉ ከሆነ ያው እንደምታዩት የጎፈንድም ያለ የረዳችሁ ነው እግዚአብሔር ይስጣችሁ ምን መርዳትም ትችላላችሁ በዚህ ስካን አድርጋችሁ እናመሰግናለን በተረፈ የዛሬውን መርሃ ግብር በዚሁ ፈጸምኩ ጥያቄያችሁን አስተያየታችሁን እናያለን ለብዙዎች እንዲዳረስ አድርጉ እግዚአብሔር መልካም ፈቃዱ ከሆነና ወንድማችን ከተመቸው ወንድማችን ቢኒያም ሽታይ በዩቲዩብን በቲክቶክ አይ ቲንክ ውይይት እንዳረግ በዚህ በዲጂታል ከረንሲውና በሲቢዲሲው ጉዳይ ላይ አስቧል ከተመቻቸለትና እግዚአብሔር ከፈቀደ ወደ ሰኞ አካባቢ እኖራለሁ ብዬ አስባለሁ ከዛ በፊት ካላገኘኋችሁ ማለት ነው ነገ ምናምን ካልተገናኘን በተረፈ የዛሬውን ፕሮግራም በዚሁ ፈጸምኩ በእኔና በባለቤቴ ስም ሁላችሁንም ተሰናበትኳችሁ አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ያደረሰን ክብር እግዚአብሔር ክብር ምስጋና ይግባው ያው እግዚአብሔር ክብር ምስጋና ይግባው በያለንበት ሁላችንንም እግዚአብሔር ይጠብቀን ወላዲተ አምላክ ቅድስተ ቅዱሳን ማደረ መለኮት የጌታችን እናት የኛ እናት አገራችንን ህዝባችንን ሁላችንንም በያለንበት ተጠብቀን አምላካችን የተሻለ ጊዜ ያምጣልን በጸሎት ትጉ እኔንና ቤተሰቤን በጸሎታችሁ አስቡን ሰይፈ ሚካኤልንና ቤተሰቡን በጸሎት አስበው ያላችሁ በጸሎት ሰዓታችሁ አስቡኝ ደስ ይለኛል እሱን ብታረጉልኝ ትረዱኛላችሁ ትልቅ እርዳታ ነው ለኔ ደሞም እንዲያደረጋችሁልኝ እንደሆነ እያወቅኩ ነው እናንተም እየነገራችሁ ነው እግዚአብሔር የተመሰገነው በተረፈ የዛሬውን ፕሮግራም በዚህ ፈጸምኩ ቸሩ ነው የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጩ ዓለም አለ ምክንያት አመጣ ጆሮ ያለው ቢኖር ይስማ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free.